የኢትዮጵያውያን ድምጽ ህዝቡ ከገባበት ከዘረኝነት መከራ ለማላቀቅ ሆኖ ህዝቡ መፍቱን እንዲያውቅ የሚረዳ አቅጣጫ ጠቋሚ ሚዲያ በመሆኑም ከናንተ አስተያየት በቀር ጉዞ የለምና ሐሳብ አስተያየታችሁን በመለገስ የጉዟችን መንገድ ተሆኑ ዘንድ በትህትና እንጠይቃለን። የኢትዮጵያውያን ድምጽ እናስጥልኝ ውድ ተመልካቾቻችንና አድማጮቻችን ተከታታዮቻችን እንደምናላችሁ። ይሄ የኢትዮጵያዊነት ድምጽ ነው። ዛሬ ሁለት ታላላቅ እንግዶች አሉኝ። አቶ ሙስጠፋ ከለንደን፣ አቶ በለጠ ከአዲስ አበባ የወይዘሮ አስቴር ታጋዩ አስቴር ባለቤት ነው። እንግዲህ ራሳቸውን ከማስተዋወቅ ይጀምሩልኛል። ቀጥሎ ቀጥታ ወደ ጉዳያችን እንገባለን ማለት ነው። መጀመሪያ ቅድሚያ መሰጠው ለአቶ በለጠ ነው። አቶ በለጠ ጌትነት የወይዘሮ አስቴር ባለቤት እሳቸው ራሳቸውን ያስተዋውቁልናል፣ ከዛን እንቀጥላለን። ኦኬ በለጠ መጀመሪያ ያው ይህን እድል ሰጣችሁኝ በእናንተ ድምጽ በጣም ነው ማመሰግን። እዚህ በመቀጠል እኔን ተወሰነ እንትን ለማለት በለጠ ጌትነት እባላለሁ። የአስቴር ስዩም ባለቤት ነኝ። የትምህርት ዝግጅት ማስተርስ ዲግሪ በቢዝነስ ማናጅመንት። ኦኬ ቀጥል። እንግዲህ አቶ ሙስጠፋ ራስን አስተዋውቅልኝ። እሺ እንግዲህ እኔ ሙስጠፋ አህመድ እባላለሁኝ። በለንደን ነዋሪ ነኝ። በአሁኑ ሰዓት በመምህርነት ሙያ ላይ እገኛለሁኝ። በትምህርት በሳይንስ ሶሻል ሳይንስ በኬሚስትሪ ከባህር ዳር ዩኒቨርሲቲ ጨርሻለሁኝ። እንደገና ደግሞ ከእንግሊዝ ሀገር ከመጣሁ በኋላ የፖለቲካል ሳይንስ የመጀመሪያ ዲግሪ አለኝ። ከዛም የተለያዩ የጆርናሊዝም እንደዚህ መሳሰሉን ኮርሶችን ወስጄ ዲፕሎማዎች አሉኝ። እንደዚሁ እንግዲህ ይህን ይመስላል። እሺ እግዚአብሔር ይስጥልኝ። ያው እንግዲህ እኔ ብዙ ጊዜ ራሴን አስተዋውቃለሁ፣ አሁንም ደግሜ ላስተዋውቅ መስፍን እባላለሁ። እንግዲህ ውይይታችን በጣም ፎርማል ሳይሆን እንደ ፎርማቱ ማናችን ማቋረጥ እንችላለን። አዲስ ነገር መናገር ስንፈልግ ግን በዛ በተወሰነልን ሰዓት ብቻ ተነጋግረን ሐሳባችንን እንገልጻለን። መስፍን እባላለሁ። መካኒካል መሐንዲስ ነኝ። በትምህርት ዝግጅቴ በኮንስትራክሽን ዘርፍና አሁን ደግሞ በባቡር ጥገና ላይ እሰራለሁኝ ማለት ነው። የምኖረው አሜሪካ ነው። ያው በፖለቲካ ያለ ተሳትፎ ብዙ አይደለም፣ ግን የኢትዮጵያ ነገር ላይ ሁሌም ተሳትፎ አለኝ። የኢትዮጵያ የሆነ ነገር ላይ ማለት በፖለቲካም ባይሆን በአንዳንድ የኢትዮጵያ ጉዳይ በሚመለከት ለምሳሌ በውሃ ጥናት እንደ አባይን የመሰሉ ወይም ሌሎችን እዛ ኢንተረስት ነበረኝ፣ በዛም ላይ ፓርቲሲፔሽን ነበረኝ። አቶ ሙስጠፋ እንግዲህ ካንተ ነው የሚጀምረው። ምንድን ነው እንግዲህ ወቅቱ ብዙ በኢትዮጵያ ብዙ አስጨናቂ የሆኑ ነገሮች ያሉበት ነው። የኢትዮጵያ ሕዝብ ብዙ ቀውሶችን እያስተናገደ ነው። በሰሜን ብትል፣ በምዕራብ ብትል፣ በወለጋ፣ በመተከል እንደዚሁ አሁን ደግሞ በትግራይ እና እንዲሁም በአዲስ አበባ በደቡብ ህዝቦች አካባቢ ደግሞ እንደዚሁ በተለያዩ እንግዲህ ይሄ መንግስት ከመጣ ጊዜ ጀምሮ ችግሮቹ በየቦታው ነው ያሉት፣ በየቦታው እና ዛሬ ብዙ ትኩረታችን የምናደርገው በአዲስ አበባ ላይ ነው። ግን እስቲ አጠቃላይ በኢትዮጵያ ሁኔታ ላይ ያለህን ግምገማ አስተያየት፣ ጠቅላላ አጠቃላይ አሁን ያለው ነገር እንዴት ነው? ብዙም ያስጨንቁ ነገሮች አሉ እና ምንድነው ምንጫቸው? ምንድነው ትላለህ ምንጫቸውን? ምንጫቸው ያው የዋናው ነገር በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። ዋናው ነገር አሁን ምንድነው? ዋናው ምንጫቸው እኮ የፖለቲካል ኢንስቴቢሊቲ ነው። የፖለቲካ መረጋጋት የለም። እንግዲህ ከዚህ ካለፉት 3 ዓመታት በኋላ ጠቅላይ ሚኒስትሩ አሻግራቸዋለሁ ብለውን እሳቸውን ብዙዎቻችን
አምነን ያው እሳቸውን ተከትለን ነበረ ግን ብዙ ነገሮች እየተበላሹ ነው የመጡት እነት ለመናገርና አሁን እኮ የማንም ሰው ከቤቱ ወጥቶ እኮ በሰላም የመመለሱ ዋስትና የተረጋገጠ አይደለም እንግዲህ የአንድ መንግስት ደግሞ ዋናው የመንግስት መኖር ጠቀሜታው እኮ ዜጋው በሰላም ወጥቶ በሰላም ወደ ቤቱ እንዲመለስ ማድረግ ነው ሌላ ነገር አይደለም እኮ እና ዜጋው ወጥቶ ተሯሩጦ ያለችው ነገር ሰርቶም ሆነ ወይም አየሩንም ቢሆን ኦክሲጅኑን ስቦ በሰላም ወደ ቤቱ መመለስ መቻል ነው ያለበት መንግስት ማድረግ መጀመሪያ ያለበት የዜግነቱን የዜጎቹን ሰላማዊና ደህንነት ይሄንን ሰላምና ደህንነት ካልተጠበቀ መንግስት ማለት አይደለም እንግዲህ ስለዚህ ያየን ያለ ነው ጉዳይ ቢኖር ይሄ ነው በየቦታው ላይ ጦርነት አለ አሁን ለምሳሌ የትግራይ ጦርነት በሶስት ሳምንት ያልቃል ወይም አልቋልም ተብለን የተነገረን ነው ግን አሁን እንደምናየው ብዙ ክሶችም ጥምር እየመጡ ነው የጦር ክሶችም ራሱ በጠቅላይ ሚኒስትሩን ጨምሮ ራሱ እየመጡ ነው ዋሽንግተን ፖስት ትላንትና ሳነብ ይሄንን አይቻለሁ ብዙ የኤርትራ ጦር ለምሳሌ አልገባም ተብሎ ነበር በከመንግስት ሳይት ነገር ግን አሁን በጣም በሚያሳዝን ሁኔታ ብዙ መረጃዎች ለአሜሪካን ለዩናይትድ ኔሽንም እየደረሰ ነው በአስቸኳይ የኤርትራ ጦር እንዲወጣ ራሱ ትዕዛዝ ተሰጥቷል ከአሜሪካ ማለት ነው እና ይሄ የሚያሳየው ምንድነው ጦርነቱ እንዳላለቀ ነው ለምሳሌ እዚህ ጋር ምን ይሉሃል ምግብ ወደዛ እንዳናደርስ የተወሰነ 4 ሚሊዮን የትግራይ ህዝብ ተርቧል ነው የሚባለው በዚሁ ምክንያት እንግዲህ ዴሊቨሪ ማረግ እንኳን ዩናይትድ ኔሽን የተላከውን ምግብ እንኳን በቅጡ ለማከፋፈል አልተቻለም ምክንያቱም pocket resistance አሉ ነው የሚባለው እና እንግዲህ ይሄ ሁሉ ምንድነው የሚያሳየው ጦርነት ባላለቀም የኤርትራ ጣልቃ ገብነት አለ የኤርትራ ጣልቃ ገብነት ራሱ ብዙ አጠያያቂ ነገር ነው የሚያመጣው እኛም ስለሱ እንግዲህ እሱ ራሱ የቻለ አርስት ሊሆን ይችላል ብዬ ገምታለሁ ምክንያቱም ኢትዮጵያ ሉዓላዊ ሀገር ናት ኤርትራ ሉዓላዊ ሀገር ናት እንዴት አድርጎ ነው ጣልቃ የገቡት በማን ግብዣ ነው የገቡት ወይስ በጉልበታቸው ነው የገቡት ገብተውስ ደግሞ ምን ያደርጋሉ ገብተው እኮ አሁንም እየተባለ ያለው ምንድነው ሬፕ እያደረጉ ነው እየዘረፉ ነው እህል የደረሰ እህል ማሳ ያቃጠሉ ነው ከቤቶች ሳይቀር እየሰባበሩ እየዘረፉ ነው ብዙ ንብረቶችም እየወደሙ ነው ተብሏል ይሄ እንግዲህ ከተነሳበት እኛም ደግፈ ነው ከነበረ እኛ እውነት ለመናገር ህዋት እንዲባረር እንፈልግ ነበር ግን ህዋት ተይዞ ለፍርድ እንዲቀርብ የማድረግ የህግ ሂደት አግባብ ሁላችንም የደገፍነው ነበር ነገር ግን አሁን እየተካሄደ ያለው ነገር ግን በጣም የሚያሳፍርና በአገርም ደረጃ በዜግነትም ደረጃ አንገት የሚያስደፋ ነገር እየተሰራ ነው እንግዲህ ይሄ ምን ማለት ነው ሁላችንን የሚመለከታል ማለት ነው ወደፊት ከትግራይ ጋር ምን አይነት ግንኙነት ሊኖረን ይችላል የትግራይን ህዝብ ኢትዮጵያዊነት ብለን ወደፊት ብንነግረው እንዴት ሊያምንንስ ይችላል እና ይሄ ብዙ ነገር ብዙ ጥያቄ የሚያጭር ይሆናል ሌላው ደግሞ ከሀገሪቱ ኢኮኖሚ አንፃር የሀገሪቱ ኢኮኖሚ ያዘቀዘቀ ነው የሄደው ምክንያቱም ጦርነት ውስጥ ነው ያለን የማህበራዊ ችግር ይኖራል ኢኮኖሚያዊ ችግር እንደዚህ ነው ስለዚህ ዞሮ ዞሮ ምንድነው ሀገሪቷ ውስጥ ያለ ሀገሪቷ ያለችበትን ችግር እየጨመረባት ነው የሚሄደው ማለት ነው በወታደራዊም ዘርፍ ያየነው እንደሆነ አንዳንድ ወታደራዊ መኮንኖች እንደሚሉት የኤርትራም ፕሬዘንስ እንዳለ ነው የሚናገሩት የተጠቀሱት ወንጀሎችም እንደዚህ ማስመርደርና እንዲሁም ደግሞ የሬፕ እና ጂኖሳይድ እነዚህን ሁሉ ያጋለጡ ነው እንዳልከው በመራብ ወለጋም ሆነ በመተከል እየተካሄዱ ያሉት ደግሞ ሌሎች ባልታወቁ ኃይሎች እየተባለ የሚጠቀሰው ግድያ በጣም አሳሳቢ ነው መንግስት እነዚህ አይነት ነገሮች ላይ ትኩረት ሰጥቶ መስራት የሚገባው ነው በጣም ጊዜ እኛ ከዚህም ሆነን ጮሃለን ኢትዮጵያም ያሉት ሁሉም እንግዲህ እንደ ባልደራስ እንግዲህ ለምሳሌ አሁን ወደ ሌላ አርስት ገባው እንዳትለኝ እንጂ ያው አጠቃለው ስላልከኝ ነው በነገ ዕለት ወይም እሁድ ጥር 23 ሰላማዊ ሰልፍ ጠርቶ ነበር አንዱ አርስትም ይሄ ነበር በዜጎቻችን አንድ መንግስት የዜጎቹን እንትን ሰላም ማስከበር አለበት ካልን በየአቅጣጫው መሆን አለበት ለዚህኛው አስከበረ ለዛኛው ምትሆነው ነገር አይደለም ስለዚህ ከምስራቅ ምዕራብ ከደቡብ ሰሜን ያለውን ሰላም
የሰላም ዋስትና ማረጋጋት ያለበት መንግስት ነው የፌደራል መንግስት ስለዚህ የክልሎቹ መንግስት ካቃታቸው የፌደራል መንግስት አልካ ገብቶ ሰላሙን ማረጋጋት አለበት ሰላም ከሌለ ይሄ የፖለቲካው ሁኔታ የኢኮኖሚው ሁኔታ እንደዚሁ እየተፈረሰ ነው የሚሄደው ማለት ነው እንግዲህ አዲስ አበባ ሌላው ላልከው ምንድነው አዲስ አበባ ወደ ምርጫው እንግዲህ ምርጫው ምናልባት በኋላ ላይ ብመጣ ይሻላል አይመስልም አዎ ትክክል እኔ እንዳልከው አንተ በደንብ አርገ ገልጸዋል ይሄ መንግስት የመንግስትነት ባህሪ ጭራሽ አይታይበትም እና ኃላፊነቱ ለኢትዮጵያ ህዝብ መረጃ መስጠት ኃላፊነቱ የሆነ አይመስለውም ሁሉ ነገር በድብቅ ነው ኢትዮጵያ ላይ የሚደረገው ይሄ ሁሉ ምናረገው ስለ ጦርነቱ እውነተኛ የመንግስት ኃላፊነት መስጠት እንዳለበት ዘንግቶ አይነግርም ስለሱ መንግስት ምንም መረጃ አልሰጠም 60 ኪሎ ሜትር ተገብቶ ስታየው ማለት ነው የኤርትራ ጣልቃ ገብነት ትልቅ ያነሳው ኢሹ ነው አሁን ደግሞ በኬንያም ብሪው ያደረገ ያለ ነገር አለ ምን በምን ይሄ ነው ብለህ የምትናገረው ነገር አይደለም መንግስት መብት ለህብረተሰቡ ያለበትን ግዴታ የተረዳ አይመስለኝም እኔ እንደ መንግስት ኦፕሬት የሚያደርግ አይመስለኝም ሁሉ ነገር በድብቅ ነው የሚያደርገውን ነገር የሚያደርገው ያውም በአንድ ሰው እሱ ራሱ ጠቅላይ ሚኒስትሩ ካላወቀ ሌላ ህዝብ አያውቅም ሚኒስትሮች አያውቁም በኢንስቲትዩሽንና በመርህ የተመራ ምንም አይነት ግንኙነት አታይም ስለ ጦርነቱ የነበረ መረጃ እንዳልከውን ቀድም ገልጸዋል ጦርነቱ አብቅቷል ይላል ጦርነቱ አብቅቷል ይላል ይሄ 30 ሺህ ሰው በአንድ ሳምንት ውስጥ ቦታው ሲዘን እርዳታ መስጠት ምን ይችላል ቦታውን ወደ ቦታው ሪስቴት ማድረግ እንችላለን ህዝቡን ወደ ነበረበት መመለስ እንችላለን እንደ ወደ ነበረበት ህይወት መመለስ እንችላለን ሲል ነበር እና ጦርነት ነው ህግ ማስከበር ነው ይላል ብዙ ነገር ነው የሚለው እና ህገወጥ አለመሆንም ይፈልጋል ለዚህ ነው የማያስፈልጉ ቃላቶችን አሁን ጦርነት ሆኖ ያለ ህግ ማስከበር ነው የሚለው ምክንያቱ የሚደብቁት ነገር አለ ከኋላ ሌላ አጀንዳ አላቸው ይሄ ኦሮሙማ የሚባል አጀንዳና ሁሉን ነገር ሸፍኖታል በቃ እሱ ቅድሚያ ስለሆነ እሱን ኦፕሬት እሱን ተግባራዊ ለማድረግ ሌላውን የኢትዮጵያ ጉዳይ ሁሉ በመንድነው መሰለ አሁን ለምሳሌ በጭጋግ እንደማየት ነው ምንም ነገር አታይም የሆነ ቁም ነገር እነሱ የሚሰሩት ነገር ለመስራት ሲባል የዚህ ሁሉ ሰው ሞት የሞት ያህል አይቆጠርም በየቦታው ነው ሰው የሚሞተው እና እንዳልከው ከርዕስ ውጪ እንዳያወጣን ሰመራይዝ ለማድረግ ነው አጠቃላይ የኢትዮጵያ ሁኔታ እንዴት ታዋለ ቀውሱ ብዙ ነው እየተነጋገርን የነበረው አቶ በለጠ ከዛ ጀምርኝና እስቲ አንተ በተለይ አንተን አዚህ ጉዳይ ላይ አንድ ለመጀመሪያ ጊዜ ጋበዝን የወይዘሮ አስቴር የታጋያችን ወይዘሮ አስቴር ባለቤት ስለሆንክ ይሄ እስር ደግሞ በጣም ህገወጥ የሆነ እስር ነው ዜጎች መሰረታዊ መብታቸው የመናገር መብታቸውን የሰብአዊ መብት ነው ይሄ ፍሪደም ኦፍ ስፒች በየሀገሩ በኢትዮጵያም ህግ በዓለም አቀፍ ሁኔታ የተከበረ መብት ነው ሰዎች ሐሳብ ስለሰጡ የሆነ ሐሳብ ባለቤት ስለሆኑ የሚታሰሩበት ሀገር ሆኗል መንግስት ግን ገና ስልጣን ሲይዝ እኔ ሳላ ወንጀል በወንጀል ያልተጠየቀ ሰው ሳላረጋግጥ አላስርም ብሎ ነው እንግዲህ የጀመረው ስልጣን የያዘ ቀን ማለት ነው ግን ምናየው ሰዎች በሐሳባቸው ምክንያት ብቻ የሆነ ሐሳብ ብቻ ስለያዙ የታሰሩበት ሁኔታ ነው ያለውና እስቲ አጠቃላይ የኢትዮጵያንም ሁኔታ በዛ ጀምርልኝና ግን ቀጥታ ወደ አዲስ አበባ ጉዳይ ላና ለምንድን ነው ወይዘሮ አስቴር የታሰረችው ምንድን ነው በቤተሰቡ ላይ የፈጠረው ጫና እና ሌሎችንም ሐሳቦች የኢትዮጵያ ህዝብ ማወቅ አለበት ምትለውን እስቲ አሳውቀን አቶ በለጠ ያንተ ነው ድሉ አመሰግናለሁ ኢንጂነር መስፍን በጣም እና ያነሳችሁት ኢሹ ትክክል ነው በጣም
አንገብጋቢ ኢሹ ነው። አዱኔታ ላይ ነው ያለው፣ መንታ መንገድ ላይ ነው ያለች ሁኔታ ነው ያለው። እስክንድር እና ሴር ስዩም እንትንታየው እና ስካለ ስር ላይ ወይም አጠቃላይ በአዲስ አበባ አዲስ አበባን ወክለው የታሰሩ በእነሱ ላይ የተወሰነ ልል ፈልጋሉ። እንዳልከው ይህ ስር አበረ የሚመራን እንጂ እንትን አይደለም። እና መጀመሪያ ምንድነው ያሉት? ያጫሉ ግድያ ብለው ነው። ሆን ብሎ ባልደራስ ሰፊውን ድርሻ እየወሰደ እያለ ስለሆነ እውነተኛ መሪ የተመሰረተ በመሆኑ ያን ለማዳከም ብለው በተገኘው አጋጣሚ እነዚህን ጀግኖችን ለማሰር በቅተዋል። ግን ዝሮ ዝሮ እነሱ ድሮም ታስረው ብዙ ዋጋ ከፍለዋል። አሁንም እየከፈሉ ነው ያሉ፣ መስዋዕት እየሆኑ ነው ያሉት። አክቹዋሊ ያው ለእነሱ ምንም አይደለም እና ጀግኖቻችን ናቸው። ልጠይቅ በየጊዜው በየሁለት ቀኑ በየሶስት ቀኑ ሲሄድ እጅግ በጣም በትልቅ መንፈስ ትልቅ ኩራት ትልቅ ስነ ልቦና ነው እንትን ብለውኝ የሚመጡ እንትን የሚሉ በሚገርሙ ለምን ያውቁታል። በጣም ከይቅርታ ጋር የኢትዮጵያ ቀድመው የተረዱት መንግስት ወደየት እየሄደ እንደሆነ ቀድመው የተረዱ ጀግኖች ናቸው። ትክክል ትክክል ነው። ጀኖሳይድን በል የኢትዮጵያ ፖለቲካ በል የህወሓት የነበረበትን አሁን ምን ያህል የገጠመውን ችግር ታውቃለህ። ይሄ ትክክል አይደለም። በአስቸኳይ ያለምንም ቅድመ ሁኔታ ሊፈቱ ሊለቀቁ ይገባል የሚለውን ሀሳብ ነው ማራምደው። ወደ ግፉና ወደ በደሉ ስትሄድ እኔ ልልህ የምፈልገው በዚሁ ያው እኛንን መጀመሪያ ይህን እየተጋፈጥን ያለን በጣም በሚቀጥለው ሌላ ጊዜ በሰፊው ልመለስበት ይችላለሁ ኢንጂነር። እና በተለይ አስቴር ባለቤቴ እጅግ በጣም ለአምስት ወር ያለምንም ሕክምና አሟት የድሮ በዚህ በፊት ዋት እያለ ተደብድባ ብዙ ቶርች ደርሶባት ብዙ ግፍ ማዕከላዊ ብዙ ግፍ ደርሶባት እናታችን አጥተን በዚሁ ምክንያት ማለት ነው ወንድማችን ተሰውሮ አሁን የት እንዳለ አናውቅም። ሌሎች ብዙ መልቲ ዳይሜንሽናል ችግሮች አሳልፈን አሁን ድጋሜ ስትታሰር ጠባብ ቤት ስለሆነ እንደገና ያን የጀርባ ህመም ተነሳባት። ከአምስት ወር በኋላ ነው አሁን ሰሞኑን ህክምና አግኝታ ፍርድ ቤት ወስኖ ህክምና አግኝታ በዚህ ሳምንት እና በዚህ ሁለት ሳምንት እየተሻላት ያለ እና ይህ ግፍ ምንድን ነው? ኖርማሊ በሰፊው እንትን ብለው በመጽሐፏ ላይ ያው እንትን ብለዋለች ለኢትዮጵያ ለአዲስ አበባ ወይም ደግሞ አላስፈላጊ ግፍ አላስፈላጊ ጭቆና ያንን ለመታገል ነው። ኖርማሊ እነሱ አሁን እንደዛ መስዋዕት የሆኑ ከመንጋጋ ጥርስ ወይም ደግሞ ከእንትን ላይ ያሉ እና ይህን የኢትዮጵያ ህዝብ ይወቅልን፣ ይህን በዚህ አጋጣሚ ያለውን ነገር ይጩሁልን። እንደው በጣም የሚገርም ምንም ምርጫ እንደሌለ ዲሞክራሲ እንደሌለ በጣም የሚነግርህ አሁን ትላንትና ነገ የሚደረገው ሰልፍ መቅረቱ ራሱ ትልቅ ማሳያ ነው። ምንም ነገር ነገ ተስፋ አለመኖሩን ሰልፉ መሰረዝ የለበትም። በጠዋት 3 ሰዓት ይጀምራል፣ 7 ሰዓት ያልቃል፣ ወደ ቤቱ ይገባል። ስሩ ምን ያመጣል? እና በዚህ አጋጣሚ እኔ በጣም ወደየት እየሄድን እንደሆን የሚያመላክት ነው። ኢንጂነር ወንድሜ ምስኮፋ እንደዚሁ ይህን ልል ነው የምፈልገው። እንደው እዛው ተጨማሪ ላይ እንዴት ነው ልጆች አሏችሁ? መቼም 2 ልጆች እንዳሏችሁ አውቃለሁ። እንዴት ነው ምን ይላሉ? አሁን ስለ እናታቸው መታሰር አንዳንድ ጊዜ ይዛቸው ስትሄድ ይዛቸው ትሄዳለ መጀመሪያ፣ ግን ደግሞ ይዛቸው ምንድን ነው የሚረዱት? ከባድ ነው መቼም እናትን ማጣት በመታሰር ምክንያት በሀዘን እናትን ማጣት ወንድምን ማጣት የበለጠ የከፋ ያደርገዋል። እንግዲህ እንደምትነግረን ከሆነ በራሷ በእሷ ብቻ ሳይሆን
ቤተሰቦቿ ላይ ሁሉ ያነጣጠረ ችግር እንደሆነ ነው። እና እንዴት ነው ልጆቹ የሚረዱት? አሁን ስትወስዳቸው ምንድን ነው የምትላቸው? ልጆቹ ያው በየሳምንቱ ይሄዳሉ። መጀመሪያ የታሰረችው ትንሿ ጻን 10 ወር የሞልት 6 አመት ይዋት ደግሞ እንደዚሁ በፊት ድሮ 6 ወር ያለ ነው ይዟት ይሄዱ የሚገርመና ግፉ በዚህኛው ብቻ ሳይሆን በዚህኛው በተሳምንቱ ሲሄዱ ማማ ብለው ያቀፋታል ያለቅሳሉ። አሁን ለምደውታል ኖርማሊ ፖሊሶችን በሙሉ እዛ ያሉ አካባቢ ለምደዋቸው ያለው ነገር እንትን ይያሉ ነውና ግፍ ነው። እኔ ምልልህ ነው ያው ለኢትዮጵያ ትግል ብትደክም ብትደክም ምንም መስሎ አይታይህም የሚለውን ኮት አርጌ ልንገርህና ነው እንጂ እጅግ በጣም የሚደርስብን ግፉ በተለይ በልጆቼ ላይ እጅግ በጣም የሚዘገንን ነው። እሷ ምንም ስራ የላትም እኔም ስራ የለኝም ነበር እንደው ዩኒቨርሲቲ አስተምር ነበር በዛ ምክንያት አሁን አቋርጫለሁ። አሁን ድምጽ እንት ሊል ስለሚችል ወይ በኋላ ላይ ልገባ እችላለሁ ኢንጂነር መጥፈን ይሄን ይመስላል። አንዶ ቢታኔ እንደው ኢንተራፕት ላርጋችሁና አቶ በለጠ ጌትነት በጣም ነው ማመሰግነ ዛሬ እንደው እኔ ራሴን በጣም እድለኛ አርጌ ነው መቆጥሮ ካንተ ጋር አሱ በመቅረቤ ምክንያቱም የጀግና ባለቤት ነህ አንተ። በጣም በጣም ነው ምናደንቃት እንትን መስዋዕትነቷ በከንቱ የሚቀር አይደለም። ብዙዎች አውሮፓ ሙና አሜሪካ ምናደንቃት እምናከብራት መሆኗን በሚቀጥለው ስትሄድ እንደምትናገርልን እንደምታደርስልን ሙሉ እምነታችን ነው። ሁሉ ጊዜ በጸሎታችንም በሐሳባችንም እንዳለች እሷ ብቻ ሳትሆን የባልደራስ አመራር በሙሉ በእኛ በጸሎታችንና በሊናችን ሁሉ ጊዜ ያሰብናቸው ነው እኛ ከነሱ ጋር ነን ሁሉ ጊዜ። እና አንተም ራስህ በጣም ጠንከርበል እና መሰግነሃለን ለምትከፍሉት መስዋዕትነት ሁሉ የኢትዮጵያ ህዝብ ጭምር የባልደራስ ደጋፊ ብቻ ሳይሆን የባልደራስ የፓርቲ አባላቶች ብቻ ሳይሆኑ ኢትዮጵያውያን በሙሉ የምትከፍሉትን በቤተሰብ ደረጃ የምትከፍሉትን መስዋዕትነት እንዲሁም ደግሞ በአመራር ደረጃ የሚከፍሉትን መስዋዕትነት በጣም ትልቅ ክብር እንደሚሰጠው ለማሳሰብ ፈልጌ ነው ኢንተራፕት ያደረኩት። በጣም አመሰግናለሁ። እኔም አንዳንድ ነገሮች ልበል። በጣም መቼም ሁለቴን ነው አይሮዬን የተነካ ማለት ስሜቴ ተነክቷል። ለምንድን ነው በዚህ ሁሉ ችግር ውስጥ ሆነው ግን መንፈሳቸው ደስ ጥሩ ነው ስላልከኝ በጣም ደስ ብሎኛል። ምክንያቱም ኢኖ አንዳንድ ጊዜ አላማቸው መስበር ነው እና ግን ያልተሳካም። ደግና አንተም በጣም ጠንካራ ባለቤት ነህ ያላት ጥሩ ስሜት ላይ እንዲሆኑ ያንን ጥሩ ስሜት ምክንያቱም ይሄ ጊዜ ያልፋል። ቀላል መስዋዕትነት አይደለም እየከፈሉ ያሉልን ተመልካቾቻችን። እንግዲህ በየቤተሰቡ ይሄን አይነት ትግል የሚያደርጉ ሰዎች ይሄን አይነት ዋጋ እየከፈሉ እኛ ደግሞ ትንሽ ዋጋ መክፈል ለምን እንደሚሳነን ይሄ በጣም ከባድ ነው። ብዙ ኢትዮጵያውያን አሁን ማየት ያለብን የታሰሩት እንዲፈቱ ትንሽ ዋጋ ነው ምንከፍለው ውጪ ድረቆጣት ለመንግስት ሄደን መናገር ለኢንተርናሽናል ኮሚኒቲ መናገር በጣም ቀላል ነውና ይሄን ማረግ እንዴት ይሳነናል? ሰዎች ብዙ ዋጋ እየከፈሉ ነው። እንደና አስቴርና ይሁ አስቴር ቤተሰቦች ብዙ ዋጋ እየከፈሉ ነው። በዚህ ጉዳይ ቤተሰቦቻቸውን እያጡ ነው። በዚህ ጉዳይ ከልጆቻቸው ጋር ያለው ግንኙነት እንደዚህ አይነት ጋፕ ያለው ነው። ግን ደግሞ ጀግኖች ስለሆኑ መቼም ያልፉታል በጥሩ ስሜት እና በጣም እኔም እንደ አንድ ኢትዮጵያዊ በጣም ክብር አለኝ ደግሞ በጣም ተሰምቶኛል። በእውነት እናዝናለን እንደዚህ መሆኑ በነጻነት ያለ ጥፋት ያለ ወንጀል የኢትዮጵያ አባባል አለ ያለ ፍትህ ፈረሴን ከዘረፈኝ ኖ በፍትህ ፈረሴን ከዘረፈኝ ያለ ፍትህ የተሰረኩት ዶሮ ይበልጥ ያመኛል የሚባል አለ እና ኤኒዌይስ በትክክል ካላልኩት
ይቅርታ ይደግልኝ ግን ምንድነው ያለራየ ይባላል ጭብጦ ትንሽ ነገር ያማል እ ጭብጦ ሊሆን ይችላል ያለ ፍትህ የተቀማሁት ጭብጦ የበለጠ ያመኛል ይላልና ኢትዝ እውነት ነው ለምን ትንሿ ነገር ትንሽም ብትሆን ያለ ፍትህ ሲሆን በጣም ነው የሚያመው በፍትህ ህይወትም ቢሆን የሰው ልጅ ያልፋል እና ይቀበለዋል አንዳንድ ጊዜ የታጀታችሁ እንደሆነ በቴሌቪዥን በፍትህ ሲፈረድባቸው ይቀበሉታል ለሞት እየተዘጋጁ ማለት ነው ያለ ፍትህ የሆነ ግን ትንሽ ነገር በጣም ያማል እና ይሄ ትንሽ ነው ለማለት አይደለም ግን ያለ ፍትህ የሆነ ነገር በጣም ያማል በጣም እና መቼም እግዚአብሔር ደግሞ ያጽናችሁ እኛ ከጎናችሁ ነን ሁሌ እናስባችኋለን በጸሎትም ደግሞ እንዲፈቱም ደግሞ የሚቻለውን ጥረት ሁሉ እናደርጋለን ከጎናችሁ አትሊስት ብዙ ኢትዮጵያውያን ከጎናችሁ እንዳሉ እንዳላችሁ እንዲሰማ ፈልጋለሁና እውነቱ ይሄ ነው እና keep in touch ሌላም ጊዜ በሁሉም ይኖረናል እንዳልከው አሁን ልጆች እየጠበቅም ስለሆነ በመሃል መውጣት በፈለክ ጊዜ ፍሪ ነው እና አድማጮቻችን አንዳንድ ጊዜ ኔትወርኩ ከኢትዮጵያም ስለሆነ ሊቋረጥ ይችላል ካልተቋረጠም እድሉን ባገኘን ቁጥር እንጥላለን አቶ በለጠ ምትጨርሰው ካለ አንስን ምትጨምረው ካለ ጨምር ግን ኦኬ በጣም እመጣለሁ እሺ እጅግ በጣም ነው ማመሰግናው እናንተን ሚዲያን በጣም ነው ማመሰግን እናንተንም እንደዚሁ ለዚህ እንትን ያለ ቢኒ ነው ለዚህ ጠርቶ እንትን እንዲሎኝ አረግ ቢኒያንም እንደዚሁ ከልብ አመሰግናለሁ እጅግ በጣም ያ ማለት መልክታችሁን አሁን ያላችሁኝም ካልተሳሳትኩም አቶ ሙስ ምስቶፌ እንደዚሁም መስከን እና አድሮም ነገ ጧት ሲሄድ ሁሉን አደርሳለሁ እንደዚህ ብለዋል ኢንተርናሽናል በጣም ነው ማመሰግን እናንተም የትናችሁ ብላችሁ ኮንሲደር አርጋችሁን አድርጋችሁን በጣም በልጆችም ስም በልጆችም እንደዚሁ አመሰግናለሁ እና ምን ልልህ ነው እኔ እንደዚህ ልደክም ስል መሄደው ከነሱ ነው የሚገርም ክራው አፕዴት አድርገው ለምን ይሄ ሁሉም የሆነው ለኢትዮጵያ ነው ኢትዮጵያ የምትወድ ከሆነ ኤግዛክትሊ ይሄ ለኛ ገና እንደውም እዚህ በላይ እስከ መስዋዕትነት ድረስ መክፈልን ዝግጁ ነን ለዛም ነው እንትን ያልነው ብለው ነው እጅግ በጣም ምንም ነገር እንዳልሰራው ያህል አፕዴት የሚያደርጉኝ የሚገርም ኢንጂነርና በዚህ ዙሪያ ይሄን ነው ለሌላ ጊዜ በደንብ አፕዴት አድርጌ መለሳለሁ በጣም ነው ማመሰግን እዚህ ላይ አንድ ነገር ለመጨመር ፈልጋለሁ እኔ እኛ እንደዚሁ በሐሳብና በጸሎት ብቻም ሳይሆን በእንግዲህ አቶ በለጠና ኢንጂነር እንደምታውቁት በአለም አቀፍ ደረጃ የባልደራስ አማራሮችን ለማስፈታት ያው እናስቴርን እነስክንድር ለማስፈታት ከፍተኛ እንቅስቃሴ መጀመሩን ለማብሰር ነው ያው ታውቋል በብዙ ማስ ሚዲያዎችም ላይ ተላልፏል እየተደረገ ነው እየተካሄደ ነው ምንድነው እየተካሄደ ያለው ለሚለው በቂ ግንዛቤ ያለ አይመስለኝም ግን ይሄንን ለምናገር ፈልጋለሁ እዚሁ እንዳለ በአሜሪካ ለምሳሌ በነገ ሁለት እሁድ ጥር 23 ይካሄድ የነበረው ከኢትዮጵያ ከአዲስ አበባ ጋር ያው ሲንክሮናይዝድ የሆነ ነው እንዲደረግ ተወስኖ ነበር በአጋጣሚ ያው የአዲስ አበባ መሰረዙን ሰማን አሜሪካ ግን ይሄ ይካሄዳል ብለን እናምናለን ምክንያቱም አሜሪካ ምንም ችግር የለም በሌሎችም በአውሮፓና በሚድልስትም ሀገሮች ይካሄዳል ብለን አስበን ነበር ነገሩ ምንድነው አሁን ሎክዳውን ነው ያለነው አቶ በለጠ ታስታውስ እንደሆነ እኛ አሁን ያለንበት ሎክዳውን ነው አንወጣም ማንም ሰው በዚህ በኮሮና ምክንያት ከቤት አይወጣም ስለዚህ አውሮፓ በይደር ይዞታል እንጂ ሰላማዊ ሰልፉን እንደዚሁ አቀናብሮ በተቀናጀ መልኩ በአውሮፓ ከተማዎች በሙሉ ማጥለቅለቁ አይቀርም ሌላው ነገር ግን ለምሳሌ አሁን በቅርቡ እንኳን የኛ እንትን ጓዳችን አለ ወንድማገኝ የሚመራው ከስዊድን መንግስታት ጋር የፓርላማ የስዊድን መንግስት ተወካዮች ወደ ኢትዮጵያ ሄደው መንግስትን እንደሚያነጋግሩና የመጀመሪያው ራሱ የሚያነሱት ጥያቄ የነስክንድርንና የባልደራስን ጉዳይ እንደሆነ ነግሮናል which is በጣም የሚያስደስት ነገር ነው ከአሜሪካም እንደዚሁ ጥሩ እንቅስቃሴዎች በማስ ሚዲያ ላይ ያያያችሁ ነው
በሶሻል ሚዲያ ላይም ያያያችሁ ነው። በ360 ላይም ቀርበው የኛ ጓዶች ይሄንኑ ማብራሪያ ሰጥተዋል። እንቅስቃሴዎች እየቀጠሉ ነው። ይሄም ይቆም አይደለም፣ ቀጣይነት ያለው ነው። በየደረጃውኛ መዘይ የመጣን ይሄንን በኢትዮጵያዊነት ድምጽ ላይ እናቀርባለን፣ እናስተውቃለን። አቶ በለጠ፣ ወይዘሮ አስቴር ባለቤት፣ ባልደራሶች እኛ ዝም አላልንም። የባልደራስ ሰፖርት በአውሮፓም በአሜሪካም ከፍተኛ ጥረት ያደረገ መሆኑን ለመግለጽ ወዳለሁ። በጣም ነው ማመሰግነው በድጋሚ። አቶ በለጠ ከመሄድ በፊት ጥሩ ነገር ነው ወደ አቶ ሙስጠፋ ይገለጸ ይላል። ትልቅ ትግል አለ እና ደግሞ ትልቅ ተስፋም አለ። እኔ እንደማምነው በዚህ በ2013 በኢትዮጵያ የኢትዮጵያ ትንሳኤ ይሆናል ብዬ ነው ማሰብ። ይሄ ሁሉ አንዳንድ ጊዜ ምጥ በጣም አስጨናቂ ነው እና ግን ልክ ሲወለድ ልጁ በጣም ደግሞ ትልቅ ሀሴት ይሆናል እና ይሄ ሁሉ ጭንቀት አይ ቲንክ እኔ እምነቴ ለበጎ ነው ማለት ለበጎ ነው ማለት ሳይሆን ለጥሩ ነገር የሚመጣ ትልቅ እምነት አለኝ እና ለኢትዮጵያውያን ይሄን ትግል እንዲቀላቀሉ የምታስተላልፈው መልእክት ካለ በኢትዮጵያም ከኢትዮጵያም ውጭ ያሉ ምን እንዲያደርጉ ትጠብቃለህ? እና እስቲ አንዳንድ ነገሮች በለን። የኢትዮጵያ ወጣት፣ የኢትዮጵያ ነዋሪ፣ የአዲስ አበባ ነዋሪ ምን ማድረግ አለበት? ይሄ ትግል እንግዲህ ሰው እንደዚህ አይነት መስዋዕትነት እየከፈለ ነው እና ሰው ምን ማድረግ አለበት? እንዴት አድርጎ መደገፍ አለበት? ይሄን ትግል ሀሳብ ብትሰጠን አቶ በለጠ። አቶ በለጠ እየተሰማ ነው? ኦኬ። ያው ሮዝሮ መልእክት ምንድነው? ኢንጂነር ልል የምፈልገው እና ኦኬ። ኢንጂነር ይሰማል? ቀጥል አቶ በለጠ ቀጥል። እሺ ያለኝ መልእክት ምንድነው? ወንድሞቼ ነፃነት የሚለው ብቻ አይደለም። የኢንጂነር መስፍን ነገ ቤት ውስጥ ከሚመጣ ያለብ ጠቅሞ ባልደራው ነባራዊ ሁኔ ችግር በአንድ በተናጠል የትም አይደረስም። አንድ ብቻ ሰው በአንድ እጅ አይንጨበጨብም። ስለዚህ ሁላችንም ተደራጅተን ወይም ወጣቱ ተጨማሪ ትግል ነገ ነገ በየቤታችን እየመጣ ዋቴቨር የምናየው የምንሰማው በየጎረቤት እዚህ እንትኖች ላይ እንትናልና ወጣቱ እንዲደራጅ ነው፣ ራሱን መጠበቅ አለበት ነው። እሺ፣ እግዚአብሔር ይስጥልኝ አቶ በለጠ። እንግዲህ ያው ኔትወርኩ ትልቅ ችግር ስላለው አንዳንዱ መልእክት በትክክል አልተላለፈም። እኛ ሪፍሬዝ ለማድረግ እንሞክራለን እና ሌላ ችግር ሳይመጣ በፊት በኢትዮጵያ ውስጥ እያንዳንዱን ሰው ቤት ማንኳኳቱ አይቀርም። ከዛ በፊት ተደራጅቶ ግፍን ከወዲሁ ሳይደርስ ወደ ቤት ሳይደርስ መከላከል እና በተደራጅቶ መታገል እንዳስፈላጊ እንደሆነ ነው የተረዳሁት። ምክንያቱም አልፎ አልፎ ካገኘነው መልእክት ከአንተ እግዚአብሔር ይስጥልን። በጣም በጣም እግዚአብሔር ይስጥልን። በጣም እግዚአብሔር ይስጥልን። አመሰግናለሁ ወንድሞችስ። ቻው። እንግዲህ መስማት ከፈለክ ያው ቪዲዮውን አጥፍተ መስማት ትችላለህ፣ አለዚያም ደግሞ እንደቻልክ በቃ ወጥቷል። ኢትስ ኦኬ።
እሺ አቶ ሙስጠፋ እንግዲህ ያው እንዳየኸው ነው ዴሊብሬትሊም መፍል ያረጉትም ሊሆን ይችላል ዩ ኖ ሊሆን ይችላል ይሄ የታወቀ ነው የሚጠበቅ ነገር ነው እኛ ብዙ የዙም ስብሰባዎች እናካሄዳለን ኢትዮጵያ ካሉ ሰዎች ብዙ ጊዜ ከኢትዮጵያ ሲገቡ እንደዚህ አይነት ነገር ያጋጥማቸዋል ምንም የለመድነው ነው የቻልነውን እንሰማለን ያልቻልነውን ያው ምንም ማድረግ አንችልም ትግል ነው ይሄ ራሱ አንዱ የትግሉ ሂደት ነው ሌላው አንድ ነገር እኔ እንትን ለመጨመር የምፈልገው ምንድነው ምርጫው ነው አሁን ምርጫውን በተመለከተ ኦኬ እኔ ወደዛ ነበር ምገባው ጥሩ ነው በቃ ያው በኢትዮጵያ ምርጫ አሁን መደረግ አለበት ወይ እኔ ጥያቄ መንገድ ላርገው መደረግ አለበት ወይ በኢትዮጵያ ውስጥ ምርጫ አሁን እንግዲህ አንድ ምርጫ የሚደረገው እንደ ቃሉ ምርጫ በሁለት የተለያዩ ነገሮች መካከል የሚደረግ ነው ሰዎች ለመምረጥ የሚመረጥ ነገር መኖር አለበት የሚመረጥ ነገር እንዳይኖር ሆን ብሎ በሰራ መንግስት እና ሁሉም አንድ አይነት ብቻ በሆነ ምርጫ በሌለበት ሁኔታ ወደ ምርጫ መግባት አለብን ወይ አንድ ሁለት ምርጫውን ደግሞ ፍታዊ ለማድረግ የሚመረጥ አለመኖሩ አንድ ችግር ነው በራሱ ግን ደግሞ ፍታዊና ነፃ የሚሆንበት ሁኔታ ያለ አይመስለኝም እኔ ምክንያቱም ይሄ መንግስት ደህንነቱን መከላከያውን ፍርድ ቤትን ኢቭን ምርጫ ኮሚሽንን በቁጥጥሩ ስር አርጎ ያለ መንግስት ነው እና እንዴት አርጎ ነው ነፃና ፍታዊ የሆነ ምርጫ በኢትዮጵያ ሊካሄድ የሚችለው በዚህ ሁኔታ እና ምርጫ ወደ ምርጫ መሄድ የለብንም እኛ ከዚህ አሁን አንድ እንቅስቃሴ አለ ኢትዮጵያ ወደ ምርጫ ከመሄዳው በፊት መጀመሪያ የህግ የበላይነት በአገራችን አስፈነን ተቋማትን ከፈጠረን በኋላ ነው ወደ ምርጫ መሄድ ያለብን ምክንያቱም ተቋማቶቹ አሁን ከመንግስት ነፃ ካልወጡ አሁን ትራምፕ እዚህ ሀገር ተሸንፎ ግን አልወጣም ብሎ ነበር ግን ተቋማት ስላሉ they just take him out እና ኢትዮጵያ እንዶም ምን ይናገራሉ? የሚመርጡት እነሱ ምን ቆጥረውኛ ነን ይላሉ አሉ። ማለት ይሄ ነው እሺ ብትመርጥም እኛ ነን ምን ቆጥረው መጨረሻ ላይ ቁጥሩን ምን ነግረኛን እናሸንፋለን ነው በዛ መሆነ በዚህ እና ወደ ምርጫ መሄድ አለብን ወይ እና አጠቃላይ በኢትዮጵያ ምርጫ ላይ ማለት እንድትነግረን እንፈልጋለን። በጣም ጥሩ ጥያቄ እኮ ነው ይሄ ሁለቱን እንግዲህ በሁለት አቅጣጫ ነው እኔ ማየው አንደኛ ፐርሰናሊ በራሴ ማስበው ነው በራሴ ለጠየከኝ በራሴ ፐርስፔክቲቭ መልሰዋለሁ አንደኛው ሌላው ደግሞ አሁን ካለው ነባራዊ ሁኔታና ባልደራስ ደጋፊ እንደመሆኔ ከባልደራስ አንጻር አየዋለሁ ከባልደራስ አንጻር ሳየው ምርጫ አለ አማራጭ የለም ስለዚህ ብዙ ነገሮች ፕሪኮንዲሽኖች በተለያዩ ፓርቲዎች የቀረቡ ቢሆንም ይሄንን ነገር ግን መንግስት የተቀበለው ስላልሆነና መንግስት በአሁኑ ሰዓት ምርጫውን እንዲካሄድ ስለፈቀደ ወይም ስለፈለገ ሁሉም ፓርቲዎች እንግዲህ የተመዘገቡትና የተመረጡት ወይም ያለፉት እንበለው እነዚህ ፓርቲዎች ምርጫ ለማድረግ እየተዘጋጁ ነው ባልደራስም አንዱ ነው ስለዚህ ባልደራስ የራሱ ማኒፌስቶ ይኖረዋል ህዝቡን ያስተዋውቃል እጮቹንም በሚገባ ያቀርባል የተዘጋጀበትም ጉዳይ ነው እና ምንም አማራጭ የሌለ ስለሆነ ምርጫው ውስጥ ይሳተፋል የተገኘውን ወንበር ይዞ ወደፊት መሄድ ይጠበቅበታል በያምናለው በፓርቲው በኔ ፐርስፔክቲቭ ግን ስመልሰው ነው ለጠየቀኝ ጥያቄ በጣም ጥሩ ጥያቄ ነው እኔ በመርጫው አላምን ምክንያቱም ምርጫ ምንም የሚያመጣልን ፋይዳ እንደሌለ ይታየኛል እኔ ይሄ ምርጫ ምንም አያመጣም በኔ እምነት መሆን የነበረበት ምንድነው መጀመሪያ ቀድም እንዳልከው ኢንስቲትዩሽኖች መቋቋም ነበረባቸው እነዚህ የዲሞክራታይዝ ማድረግ የሚችሉ ኢንስቲትዩሽኖች ባልተመሰረቱበት ሁኔታ አንድ የምርጫ ቦርድ ነው እንጂ ሌላ ምንም የተጠናከረ ኢንስቲትዩሽን የለም ይሄ ምርጫ ቦርድ ራሱ አሁን ኩዌሽን ማርክ ውስጥ ነው ለምን ኮሽን ማርኩስ ያለው ብዙ ፓርቲዎች ከኛ ጋር በዙም ይሰበሰባሉ እንደምታቀው የኢትዮጵያውያን በአውሮፓ ማህበር አለን እዛ ላይም ከኛ ጋር ገብተው ይሰበሰባሉ አንዱ ምክክር ለምሳሌ አንዱ ፓርቲ በጣም ጠንካሮች ናቸው
እስከማታ ድረስ እስኪነጋ ድረስ ስብሰባ ከኛ ጋር ቁጭ ብለው የሚያድሩ አባላቶች አሉ መሪዎቻቸው እና ግን ምንድነው ምናየው እነሱ አሁን የታገዱበት ሁኔታ ነው ያለው ምንድነው እኮ ስታስበው መጀመሪያ መሆን ያለበት የምርጫ ቦርድ አስመራጭ ኮሚሽን እኮ መሆን ያለበት ምንድነው የሚመጡትን ፓርቲዎች መዝግቦ ያንን መጫወቻ መድረኩን አመቻችቶ ይሄንን ከማድረግ በዘለለ ማባረር መሰረዝ ምናምን እንዴት አይነት ማን የሰጠው ስልጣን እንደዚህ አይነት ነው ማይገባኝ ምክንያቱም ይሄ የሚያሳስብ ምንድነው ከመንግስት ጋር ግንኙነት ከሌሎችም ጋር ስማቸውን እንደስም አይጠሬ ጋር እነዚህ የጠሏቸውን የማባረር ነው ለምሳሌ እነ ልደቱን ማንሳት እና አቶ ልደቱን ኢንጂነሪ ልቃልን ማንሳት እንችላለን ለኢትዮጵያ ትልቁ ለታ በፖለቲካው አንጻር የፖለቲካው ዳይናሚዝም ለማጠናከር ያደረጉትን አስተዋጽኦ ስናስብ ምን እየተደረገ ነው ብለ ታስባለህ እና ምርጫ ቦርድ ያልካው እንኳን አንዷ እንኳን መጣች የተባለችው ኢንስቲትዩሽን በዚህ ደረጃ ላይ ነው ያለው ስለዚህ ቀልድ ነው እየሆነ ያለው ምንድነው ቀልድ ነው እነዚህ ሰዎች በጉልበት ከፖለቲካ አታስወጣቸው እኔን አንተ ኢንጂነር መስፍን በጉልበት ከፖለቲካ ሊታስወጣኝ አይችልም በተሰቦቼ እኔ በተሰቦቼ በጉልበት ከፖለቲካ ሊያስወጡኝ አይችልም አንዱ ምን አለኝ ትላንትና በዚህ በሶሻል ሚዲያ ላይ አርፈጉጭ በላለኝ እኔ መጀመሪያ አንተ ኮሌጅ ግባ አልኩት ትምህርት ቤት ግባ በጣም መማር ይገባል እኔ እኮ ቢያንስ የፖለቲካል ሳይንስ ዲግሪ አለኝ ፖለቲካን በትምህርት ቤት ገብቼ ሪሰርች ሰርቼ ብዙ የፖለቲካል ፊሎሶፈሮችን ቲንከሮችን አምብቤ የነሱን መጽሐፍ አይዲዮሎጂያቸውን ተንትኜ አውቃለሁ ቢያንስ እነዚህ ግን እነት ለመናገር በጣም አሳፋሪ የፕሮስፐሪቲ ፓርቲ የሚባሉት ወልጽግና እንደው ዝም ብለው ከኢሃዲግ የነበሩ ተመልሰው መጥተው አሁን ፕሮስፐሪቲ ብለው አይዲዮሎጂ የላቸው ለምሳሌ ምንድነው መደመራውን አይዲዮሎጂ ነው ወሬት ነው የሚወስደው አሁን እሱን ለጊዜው እንተውና ምርጫውን ነው ያወራ ነው ያለ ነው ምንድነው ከዚህ ምርጫ ምናገኘው ብለን እንጠብቃለን ምንድነው ሊገኝ የሚችለው ስለዚህ ምንም ሊገኝ አይችልም እነዚህ አንድ ኢንስቲትዩሽኖቹ በዚህ በሶስት አመት ጠቅላይ ሚኒስትሩ ሲያሻግሩን ማድረግ ነበረባቸው ገለልተኛ የሆኑ ቡድኖችን ይሄን እነዚህ ኢንስቲትዩሽኖች እንዲያቋቁሙ ማድረግ ነበረባቸው አላደረጉም ሁለተኛ የህግና የፍትህን አካላት ብታይ ግና ፍትህ የለም የወሰዱ ማንም ሰው ደስ ባለው ሰዓት እኔ አንተን ወስጄ አስራለሁ አሳሪው እንኳን የማይታወቅበት ጊዜ ነው ያለው ከዛ በኋላ ደግሞ በኋላ ተፈታለ ልደቱ አንዱ ኤግዛምፕል ነው አቶ ልደቱ ታሰረ በኋላም ተፈታ ይው እንደዚህ አይነት ነገር ነው ይሄን ስታስበው ምንድነው የሚያሳይህ ነገር ሰዎቹ ጥፋት አጥፍተው ሳይሆን የፖለቲካ ብቀላ ነው እየተካሄደ ሀገራችን ያለው ይሄን ቢጠፋ ነው የምንፈልገው ይሄ እንደዚህ አይነት ነገሮች ሳይጠፉ ወደ ምርጫ መሄድ ሚኒንግለስ ነው ምለው ፐርሰናል የኔ ፐርሰናል ፐርስፔክቲቭ ይሄ ነው ሌላው ደግሞ ልናወራ ምን ይችላል ምንድነው ምርጫ ይካሄዳል ከተባለ አንድ ሰው ግለሰብም ሊሆን ይችላል ፓርቲዎች ኢትዮጵያ ውስጥ በስተዋል አዎ ሁኔታዎቹ የፈጠሩት ነው ግማሽ እኮ ተጠቃሚ ነው ፓርቲ በቤተሰብ ደረጃ አቋቁሞ ኑሮውን የሚመራ አለ በዛ እንደኔና እንዳንተ አይነቱ ደግሞ አሜሪካና አውሮፓ ቁጭ ብለን ከቤተሰቦችን ጋር መዝናናት ስንችል ግን ቁጭ ብለን ስለ ኢትዮጵያ እናስባለን ለምን እንደው ይጠቅማል ብለን አንድ ጠጠር ለመወርወር ነው በዲሞክራታይዜሽን ውስጥ እቺን ነገር ብናደርግ ይጠቅማል በሚል ነው እና ታዳ ምን መሆን አለበት አው ምን መሆን አለበት በመጀመሪያ ደረጃ ኢትዮጵያ ኮንስቲትዩሽን የሚባለው ባይ ዘ ወይ ይሄ ኮንስቲትዩሽን እንግሊዘኛው አማርኛው የሚመጥነው አይመስለኝም ወይም ደግሞ ትክክለኛ ትርጉም እየተሰጠው አይደለም ያለው የመንግስት ኮንስቲትዩሽን ወይም ደግሞ ኮንስቲትዩሽንኛ ስንል አሁን ኢትዮጵያ የኢትዮጵያ ህዝብ የህዝብ ላይ ወይም ደግሞ የኢትዮጵያ ህዝብ ህገ መንግስት የለው ይሄኮ ድሮውኑ ገና ሲመሰረት ኮንስቲትዩሽን ሲመጣ ህዝቦች የራሳቸውን ኮንስቲትዩሽን ጽፈው ተከራክረውበት መጨረሻ ላይ በዚህ ኮንስቲትዩሽን መመራት ያለብን ብለው ሲያስቡ ለመንግስት ናበል ኮንትራክት እንሰጣለን 5 አመት ታገለግላለህ እኛ እንቀጥራለን በ5 አመት ውስጥ ጥፋት ካጠፋና ባርራለን ማባረር ይችላል ህዝብ ነው እኮ ከፍተኛው ስልጣን ያለው እንጂ መንግስት አይደለም እኛ ጋር አሁን ተለምዷል ይሄ መንግስት አይነኬ ናቸው መንግስት ኢትዮጵያ ውስጥ ሲባል አይነኬ ሁሉ ነገር ፈላጭ ቆራጭ ነው
አሁን እኮ ሁለት ሚኒስትር ሶስት ሚኒስትር ጥራልኝ ብለ አጠራልኝ ምን ይማቃቸው አሁን ከዚህ ከብልጽግና ሚኒስትሮች የሰላም ሚኒስትርና እቺ የጤና ጥበቃው ሚኒስትር ሁለቱ ናቸው ባያቸው አው ቢው እነሱ ናቸው ማያቸው ሌላ ሚኒስትር አይተታቃል ጠቅላይ ሚኒስትሩ ጎበኙ ጠቅላይ ሚኒስትሩ የውሃውንም ጎበኙ የዚህንም እኔ ጠቅላይ ሚኒስትሩን ፐርሰናሊ አታክ ለማድረግ አይደለም ግን በመርህ አይደለም እየተመሩ ነው ማለት ያለሁት አይዲዮሎጂ የሚባል ነገርም የላቸው አሁን መደመር ምንድነው አይዲዮሎጂ ነው ምንድነው መደመር እና የኢትዮጵያ በምንድነው የምትመራው አሁን ኢኮኖሚካሊ ፖለቲካሊ ሶሻሊ በምን እየተመራን ያለነው የውጭ ጉዳይ ሚኒስቴር በምን መርህ ነው የሚመራው ኤርትራና ኢትዮጵያ ግንኙነታቸው በምን መርህ ላይ ነው ያለው መሪዎች ብቻ የመሪዎች ጓደኝነት እንጂ የውጭ ጉዳይ ሚኒስትር ምንም የሚታወቅ ነገር የለም የውጭ ጉዳይ ሚኒስትሩ ራሳቸው እንኳን አያውቁትም ስለዚህ በእውር ድንብር እየተመራን ነው ያለነው ስለዚህ ምርጫ ከማድረጋችን በፊት እነዚህን ሁሉ ነገሮች ብናስተካክል የዲሞክራታይዜሽን ኢንስቲትዩሽኖችን አቋቁመን ጠቅላይ ሚኒስትሩ ቢቆዩ ችግር የለበትም ለእሳቸው 5 ዓመት 10 ዓመት ቢቆዩ ግን ኢትዮጵያ ያልነበራትን ህገ መንግስት የኢትዮጵያ ህገ መንግስት ማለት ነው ይቀርባ የህዝብ መንግስት ወይም ኮንስቲቱሽን የተጻፈው ባይ ዘ ወይ ረቂቆች ከአሜሪካም እናንተ ጋርም እንዳሉ አውቃለሁ ከአውሮፓም ከዚህ ተጽፎ ለጠቅላይ ሚኒስትሩ ድረስ ሁሉ የቀረቡ አሉ በተጨማሪ ደግሞ ሌሎችም ከነሱ ሳይድም ሌሎችም ሪሰርቸሮች የህግ አዋቂዎች ጽፈው ያቀርቡ ህዝብ ይወያይበት በሪፈረንደም ይለፍ ህዝብ ከዛ በኋላ ካጸደቀ በኋላ እስቲ እንደው ጠቅላይ ሚኒስትር አብይ አህመድ ይሄን ቢያደርጉ ለኢትዮጵያ ህዝብ ውለታ ዋሉለት ምለው ይሄን ነበር ከዛ በኋላ በምን ማድረግ እንደሚገባቸው ወዴት መሄድ አገሪቷ ወዴት መሄድ እንዳለባት ስለሚታወቅ ምንድነው የሚደረገው መንግስት የተመረጠው ተወዳድሮ ያለፈው ፓርቲ የራሱን ህገ መንግስት ያወጣል ከዛ ላይ ከዛ ከዋናው ህግ ላይ የራሱን ህገ መንግስት አውጥቶ ይቀጥላል አሁን በምንድነው ያለነው ህወሓት በፈጠረልን ኮንስቲቱሽን ራሳችን መንግስትም ራሱ ሳይቀር ሲቃወመው የነበረው ኮንስቲቱሽን ያለው በዚህ ኮንስቲቱሽን አሁንም ወዴትም አንደርስም ምንድነው የሚባለው ባረጋው አቆማድ አዲስ ዋይንም የሚባለው ነገር እዚህ ጋር ማስክማቾቹ በዚህ አባባል ይከራከራሉ ግን ዞሮ ዞሮ ምንድነው ይሄው ነው የሚሆነው ስለዚህ ለውጥ የለም ለማለት ነው ለውጥ የለም ስለዚህ ታጥቦ ጭቃ እንዳይሆን ይህ ቢሆን ችግር አልነበረበትም ጠቅላይ ሚኒስትሩ ወይም ደግሞ ብልጽግና ፓርቲ ምርጫ ፈልጓል ስለዚህ የሚቀር ነገር አይደለም ስለዚህ ምርጫ ውስጥ ባልደራስም ሆነ አብንም ሆነ ገብተም ወዳደር ግን አለባቸው ነው ምነው ለምን የተገኘውንም ቢሆን ወንበር ይዘው እዛው ፓርላማ ውስጥ ገብተው መከራከር አለባቸው አንድም ቢሆን ለምን ምርጫውንና ወንበሩን ለነሱ ብቻ መተው አይገባቸውም የ97ቱን ደግሞ ትምርት መውሰድ ይገባናል ለምሳሌ የአዲስ አበባ ምርጫ ጊዜ የቅንጅትን ሰዎች አንገባም ብለው የደረሰውና ያመጣውን ችግር እናውቃለን ስለዚህ በፖለቲካው ብዙ አይተናል እኔ አሁን በለንደን እንግዲህ ቅድም አልተናገርኩትም እንግዲህ አስተዋውቅ የባልደራስ ሰብሳቢ ነኝ በአውሮፓ ደረጃም በስራ አስፈጻሚ ውስጥ አገለግላለሁ በትርፍ ጊዜ እና ምንድነው ይሄ ሁሉ ምናደርገው ምንድነው ተደምሮ ለሀገራችን ዲሞክራታይዜሽን ይበጃል የሚነው ነገር አይዲያ ቆኖ ምናስበው አይዲያ ነው ምንፈጥሩ አይዲያ ቆኖ ሀገር የሚመራ ሀገር በጥበብ እንጂ በጠመንጃ አትመራም ይባላል ጥበብ አይዲያ ሐሳብ ስለዚህ የተለያዩ ሐሳቦችን መቀበል መቻል አለባቸው እየፈሩ ኢቭን እኮ በእነሱም ራሳቸው ውስጥ እኮ ፕሮስፐሪቲ ፓርቲ ውስጥ እኮ ብዙ አይዲያ ያላቸው ሰዎች ኢንተሊጀንስ ሰዎች ሊኖሩ ይችላሉ ቁጭ ብለው ነው ፈርተው የሚኖሩት ለምን ምክንያቱም የሐሳብ ነጻነት ኢትዮጵያ ውስጥ ተግባራዊ አልተደረገም የሐሳብ ነጻነት የለም ፍሪደም የለም ነጻ ያልሆነ ህዝብ ደግሞ እመነኝ የመፍጠር ችሎታ አይኖረውም የመፍጠር ችሎታ እንኳን ቢኖረው ሊሚትድ ይሆናል ሞራሊ ኮላሽና አይፈጥርም ነጮች እኮ የፍሪደም ስላላቸው ነው ያ ፍሪደም ነው የመፍጠር ችሎታ ሁሉ እንደልባቸው ተጠቅመው ፈጣሪም የሚሆኑት ትክክል ነው እኔ በዚህ ምርጫ ሂደቱ ላይ የኔ እምነት እንዴት ነው ምርጫ ጭራሽ የምርጫ ካርድ መያዝ አለብን ብዬ አምናለሁ የምርጫ ካርድ
ለምንድን ነው የምንይዘው? ቀድም ለጠቀስከው ይሄ ባይሳካ ይሄ ባይሳካ ብለን ከፕላን ኤ እስከ ፕላን ዋይ ድረስ ወደ ሪፈረንደሙ አተኩረን፣ ግን መጨረሻ ላይ ባይሳካ ግን ፕላን ዜድ ላይ ግን አዲስ አበባን የግላችን ማድረግ ይኖርብናል ማለት ነው። ይሄ ለዚህ ምን ያስፈልጋል? እያንዳንዱ ሰው የድምፅ ካርዱን ይዞ መቀመጥ አለበት። ግን እኔ ምንድን ነው የምለው፣ አሁን ባለ ለምሳሌ ምርጫ ሂደትም ጭምር ነው፣ ውጤት ብቻ አይደለም። ሂደቱን ስታየው ለምሳሌ ደሊብረትሊ ያደረጉት ነገር አለ፣ ቀኑን አዛንፈውታል። ለምሳሌ አንዱ ምሳሌ ልሰጥ፣ አንዱን ቀን አዲስ አበባ የሚደረግበት ምርጫ ቀን የተለየ ነው፣ ሌላ ቦታ ደግሞ የሚደረግበት ለምሳሌ ኦሮሚያ የሚደረግበት ወይም ደግሞ ከኢትዮጵያ ውጭ ያሉ ሌሎች ቦታዎች የሚደረግበት ቀን የተለየ። ለምንድን ይህን ያደረጉት? ሁለት ጊዜ ሰው መምረጥ የሚችልበት መታወቂያ ከያዘ ሁለት ጊዜ መምረጥ እንዲችል ነው። ሌላ ነገር የለው። አንዱ እሱ ነው። ሌላው እኔ ይሄ ወደ 1 ሚሊዮን ህዝብ የኤርትራ ስደተኛ በኢትዮጵያ ያለው ኢሳያስን ተቃውሞ አብይና ኢሳያስ ባላቸው የጠበቀ ግንኙነት ኢሳያስን ተቃውሞ 1 ሚሊዮን ኤርትራዊ አዲስ አበባ ይኖራል ብዬ አላምንም። የሚቃወሙ አይመስሉኝም። ሁሉም ተቃዋሚዎች ብቻ አይመስሉኝም። ምናልባት የሆነ ስራ ይዘው የመጡ ሰዎች ሊሆኑ ይችላሉ፣ የተደበቀ ስራ። አንደኛው ምናልባት ይህን ድምፅ አሸናፊ ለማድረግ የሚሰሩም ሊሆኑ ይችላሉ። የመጡበት ምክንያት ዊዝ ሞቲቭ ሊሆን ይችላል ብዬ አስባለሁ። ይሄ እንኳን ዝም ብሎ መላምት ነው፣ ግን አንኮመን ነው። ሁሉ ነገር በኢትዮጵያ እና በኤርትራ መካከል የሚደረገው ነገር ከመርህ የለቀቀ መርህ አልባ የሆነ ነገር ነው ያለው። ስለዚህ ምን ሊሆን እንደሚችል መገመት አንችልም። ሌላው የምርጫ ሂደት ነው ከተባለ አንዱ እንዳልከው ቅድም ስልጣን የሚመነጨው ከህዝብ ነው ከተባለ ይህ ነው። ምክንያቱም በየሀገሩ አሁን ውጭ ሀገር ስታይ ህዝቡ በጣም ፓወርፉል ነው። መንግስትን ያወርዳል። ለምን? መንግስትን በፈለገው ጊዜ ይሾማል። ተቋማት ስላሉት ነው። እና ተቋማት እንዴት ነው የሚፈጠረው? በእኔ አመለካከት ራሱ ስልጣን ምን ሁሉ ይሄ ኮንስቲቱሽን የሚባለው የህግ ፍልስፍና የሚመጣው ከእግዚአብሔር ነው። እግዚአብሔር ነው የህግን ፍልስፍና ለሰው ልጆች የሰጠ። ያንን ነው እንግዲህ ሰው ወደ አካባቢው የመነዘረ፣ ወደ የአገሩ ወደሚኖርበት አካባቢ ወደ ህግ በህግ ፎርማት ህግ የሚለውን ኮንሰፕት በህግ ፎርማት ያስቀመጠው ከዛ መነሻ ነው ብዬ ነው ማምነው። እና ግን ዞሮ ዞሮ ህዝብ ከሆነ የስልጣን ባለቤት ህዝብ ነው። አሁን የዚህ አሜሪካን ወይም ደግሞ ያደጉ ሀገሮችን ኮንስቲቱሽን ብታይ ዘ ሎ ኦፍ ዘ ፒፕል ባይ ዘ ፒፕል ፎር ዘ ፒፕል ይላል። ማለት ህጉን የሚያወጡት ህዝቡ ነው። ህዝቡ ህግ ያወጣል፣ ለራሱ የሚሆነውን ነገር ያወጣል፣ በዛም ይተዳደራል። እና በኢትዮጵያ እሱ የለም። መንግስት ነው ህግ አውጥቶ የሚሰጥህ እስካሁን በነበረው። እስከ ዛሬ ድረስ ደግሞ የነበረውን ስናይ በተለይ ከእንትን በፊት ከቲፒኤልኤፍ በፊት የነበረው ህገ መንግስቱ እንኳን የኢትዮጵያ ህዝብ ብሎ ነው ያን ሰነድ ያን የውል ሰነድ የስምምነት ሰነድ የሚገልጸው። ባለቤት ሰጥቶታል። የትኛውም ውል ባለቤት አለው። ውል ስትጽፍ ሶስት ነገር ይኖረዋል። ባለቤት ይኖረዋል፣ ከዛ የውሉ ዝርዝር ሁኔታ ይኖረዋል፣ ከዛ ደግሞ መጽደቅ አለበት። እነዚህ ሶስቱ ነገሮች ከሌሉ ውል አይባልም። ልክ እንደዛው ይሄ የሶሻል ኮንትራክት ወይም ደግሞ የህዝብ ስምምነት እንዲባል እና ያ ሰነድ እንዲሆን ሰው መጀመሪያ ሀሳቡን ገልጾ እኔ ነኝ ባለቤት ብሎ የኢትዮጵያ ህገ መንግስት እኔ ነኝ ባለቤት የሚል አይደለም። እኛ ህዝቦች፣ ብሔረሰቦች በእንግሊዝኛው ቢሆን ይቀላል። ዊ ዘ ፒፕልስ ፒፕልስ ይላል። ዊ አር ኖት ፒፕልስ ዊ አር ፒፕል፣ ፒፕል ኦፍ ኢትዮጵያ ነን። ኔሽንስ ይላል። ዊ አር ኖት ኔሽንስ ዊ አር ኔሽን፣ ኢትዮጵያ ነን እንጂ ኢትዮጵያ ብዙ ሀገሮች አይደለንም። ምንድነው ደግሞ ናሽናሊቲስ ይላል። ናሽናሊቲያችንም አንድ ነው። ዊ ዶንት ሃቭ ኤኒ ዲፈረንት ናሽናሊቲስ። ያለ ናሽናሊቲ ኢትዮጵያዊ የሚባል አንድ ናሽናሊቲ ነው ያለ። ግን እንደዛ ነው የሚለው ሲጀምር።
ስለዚህ የኛ አይደለም ማለት ነው የኢትዮጵያውያን አይደለም ብዬ ነው ማስበው አሁን ያለን ህገ መንግስት በዚህ ህገ መንግስት ተነስተን መሄድ አንችልም ጂኒኦሎጂውን ሲያስረዱ እንደ አፈጣጠሩን የህጋ የዚህ የህዝብ ህግ ወይም ደግሞ የህገ መንግስቱን አመጣጥ ሲያሳዩ መጀመሪያ ህዝብ ነው የስልጣን ባለቤት እሱ የህዝብ ሰነድ ያዘጋጃል እሱም ኮንስቲቱሽን ይባላል ህዝብ የሚያዘጋጀው ከዛ ያ ነገር ተቋማትን ይፈጥራል ከተቋማቱ አንዱ መከላከያ ደህንነት ምርጫ ኮሚሽን you know many police nam ከዛ ውስጥ አንድ ኮሚሽን ምርጫ ኮሚሽን ወደ ታች ተቋማትን ይፈጥራል ምን ይፈጥራል ፓርቲዎችን ይፈጥራል ከዛ ህገ ህዝቡ ላይ በተቀመጠለት መሰረት ፓርቲዎችን ይፈጥራል ፓርቲዎቹ አንዱ የመንግስት ስልጣን ይይዛል ያ የመንግስት ስልጣን የያዘው ነው እንግዲህ ህገ መንግስት የሚያዘጋጀው ልክ እንደ ቃሉ ነው ህገ መንግስት የመንግስት ህግ ህገ የህዝብ ህግ እና በዛ ህገ መንግስት ነው መመራት የነበረብን ይሄ ህገ መንግስት ላይ ህገ ህዝቡ ላይ ካለው የተለየ ነገር ሊያቀርብ አይችልም ቤዚካሊ ትንሽ ነገሮች ነው የሚጽፈው የሰው መብትን በተመለከተ ምንም ህገ መንግስቱ ላይ የሚጽፈው ነገር አይኖርም የሰው መብት የሚጻፈው በህገ ህዝብ ነው ምክንያቱም ዩኒቨርሳል ስለሆነ የትኛው መንግስት ቢመጣ የማይቀይረው ነገር ስለሆነ መጻፍ ያለበት በህገ ህዝብ ላይ ነው መጻፍ የነበረበት ሶ ይሄ መንግስት ግን ሁለቱንም አደበላልቆ ባለቤትነቱንም አሳጥቶ እየተጻፈ ነው እና በዚህ ላይ ተመስርተን ብንሄድ ተቋማቱ በመንግስት ስር ባለበት ሁሉ ነገር በመንግስት ቁጥጥር ኢቭን ምርጫ ኮሚሽኑ የታዘዙትን የሚሰሩ ምርጫ ኮሚሽኖች ባሉበት ሂደቱ ልክ ያልሆነ ነገር ጥሩ ውጤት ያመጣል ብለንም አናስብም ቢወጣም ራሱ ጥሩ ውጤት እንኳን ህዝቡ አሁን እስክንድር የተናገራት አለ ከመስራት ከመግባ ሰርቬይ ከመግባቱ በፊት አንዴ ያኔ ለፐብሊኩ ስለ ባልደራስ በተናገረ ጊዜ አንድ ድምጽ ኢዜማ የሚባል ብልጽግና የሚባል አንድ ድምጽ ካገኘ በአዲስ አበባ ውስጥ ለምንድን ነው ይሄን ያለው ተረድቶታል በእውነቱ ለአዲስ አበባ የሚሆን ምንም መልእክት የሌላቸው ምንም ለኢትዮጵያዊ ለአዲስ አበባ ህዝብ የሚጠቅም ነገር ምንም ይዘው እንዳልመጡ ስለተረዳ እና ኢትዮጵያ ህዝብ ደግሞ የአዲስ አበባ ህዝብ ደግሞ ይሄን ስለሚያውቅ አንድም ጻያገኙም ኢዜማ ብትል እና ካገኙ ደግሞ ስራችንን ስላልሰራን እኔ ቦታዬን ለቃለሁ ብሏል ያን ያህል ኮንፊደንት ነው ወንድማችን እስክንድር እና ለምንድን ነው ይሄ የሆነበት ምንም መልእክት እንዳልያዙ ለኢትዮጵያ ህዝብ የሚጠቅም ነገር ምንም እንዳልያዙ በደንብ ተረድቷቸዋል እውነትም ይሄ ነው አላማቸው ሌላ ነው ኦሮሙማ የሚባል ኢትዮጵያዊን ኢትዮጵያን ወደ ኦሮሙማ ወደሚባል አገር የመቀየር ስራ ስለሆነ እየሰሩ ያሉት እንደምን አርገው እንደፈለግ አርገው ቢሰሩ የአዲስ አበባን ህዝብ የሚጠቅም ነገር ይዘው አይመጡም ምናየው ደግሞ በተግባር ደግሞ ምናየው የአዲስ አበባን ህዝብ ቤት ያሳጡ መብት ያሳጡ እንቅስቃሴ ያሳጡ እንደዚህ ሆኖ ነው የተገኙት አሁን ያሉት እና የፈለገ ቢሆን አባልደራስ የፈለገ ጠንካራ እንኳን ቢሆን እኔ እንደማምነው በሱ ጥርጣሬ የለኝም ምክንያቱም ልክ እስክንድር በተናገራት ፍልስፍና ነው ማምነው የሰው ልጅ መብት ነው የሚፈልገውን መምረጥ ይሄንን ለኢትዮጵያ ለአዲስ አበባ ህዝብ በደንብ አስገንዝቧል እስክንድር በደንብ አርጎ ህዝቡ ተገንዝቧል ድምጹ ካርዱ ትልቅ ፓወር እንዳለው ተረድቷል ለዚህ ነው ሪዲስትሪክት ማድረግ ይሄ ምኑን ነው የአገሪቱን ዲሞግራፊ ለመቀየር ጥረት ያደረጉበት ዋናው ምክንያት ምንድነው ከአዲስ አበባ ህዝብ ድምጽ እንደማያገኙ እርግጠኞች ሆነዋል ስለዚህ ሌላ ድምጽ የሚሰጣቸው ከተለያየ ቦታ እኔም ማስበው ምናልባትም ከኤርትራ ሳይመጡ አይቀሩም ሰውን ባልተረና መጨረሻ ላይ የድምጹን መጠን አፌክት ለማድረግ ማለት ነው እና ብናሸንፍ እንኳን ደግሞ ቀድም ባሉት አንዳንድ ሚዲያ ላይ በሚናገሩት ድምጽ የሚሰጡት እነሱ ምን ቆጥሮኛ በሚሉት ፍልስፍናቸው ከዚህም በፊት በነበረው ልምምዳቸው ኮሮጆ መገልበጥ አዲስ አበባ አሸንፎ ይያለ ይሄን ያረጋሉ ይሄ በመርጫ ዘድ መጨረሻው አማራጭ ልንይዘው እንችላለን ነገሮች ሁሉ ባይሳኩ
ባይሳኩ ወደ ምርጫ ልንሄድ ይገባል። ግን ከዛ በፊት ግን እኛ ህገ ህዝብ ብናመጣ አንድ ዩኒቲያችንን ይጠብቅልናል። ምክንያቱም ይቅርታ ህገ ህዝብ ዩኒቲያችንን ይጠብቅልናል፣ ለሁላችንም መብት ይሰጣል፣ የሀገር ባለቤትነትን መብት ያመጣል። አሁን የሀገራችን ባለቤቶች አይደለንም። አየህ፣ ይሄ ዓለም አቀፋዊ ህግ ነው። የሰው ልጅ በተወለደበት በዛ ቦታ የዛ ሀገር ባለቤት ነው። አሜሪካ ስለተወለዱ የኛ ልጆች ኢትዮጵያዊ ብቻ ሆነው ግን አሜሪካ ስለተወለዱ አሜሪካዊ ተባሉ፣ ጀርመን ስለተወለዱ ጀርመናዊ ተባሉ። የኢትዮጵያውያን ድምፅ ህዝቡ ከገባበት ከዘረኝነት መከራ ለማላቀቅ ሆኖ ህዝቡ መፍቱን እንዲያውቅ የሚረዳ አቅጣጫ ጠቋሚ ሚዲያ በመሆኑም ከእናንተ አስተያየት በቀር ጉዞ የለምና ሀሳብ አስተያየታችሁን በመለገዝ የጉዞአችን መንገድ ትሆኑ ዘንድ በትህትና እንጠይቃለን። የኢትዮጵያውያን ድምፅ እና ምንድነው የሚያሳየን? እኔ ሆንኩኝ ተናጋሪው ኤኒዌይስ፣ ግን መጨረሻው እንደፈለግነው አያልቅም። ምንም ነገር ብንሰራ መሰረት በሌለው ቤት ላይ ትልቅ ህንፃ እንደመገንባት ነው። እያወቅ ነው እንደሚፈርስ መሰረቱ ልክ ስላልሆነ። ቆንጆ ህንፃ ብትገነባም የፈለገ ቆንጆ ቢሆንም ፈራሽ ነው። ለምን? ከታች መሰረቱ ያን ነገር ሊሸከም የሚችል አይደለም። እና የኢትዮጵያ ህዝብ ብዙ ህዝብ ነው። 110 ሚሊዮን ህዝብ፣ ብዙ ታሪክ ያለው በነፃነት የሚያምን ህዝብ፣ ዝም ብለህ ልታስረው አትችልም። ትዕግስት፣ ታጋሽ ነው ሰው፣ ታግሷል። አንድ ጊዜ ግን ልክ ቤት እንደተዘጋበት ድመት ልትገለው ስትሞክር በጣም ከጠበቅከው በላይ ነው ሰርፕራይዝ የሚያስደርግህ። እና ስትጨፈልቀው ልክ እንደ ፈንጂ ነው፣ የተዳፈነ ፈንጂ፣ የተደበቀ ፈንጂ። ልትረግጠው ትችላለህ፣ ላይፈነዳ ይችላል። ክብደትህ ብዙ ካልሆነ የሚችለው ትሬሽሆልድ አለ። ከሆነ በላይ ክብደት ግን ስታጭ ስትጭ ነው ይፈነዳል፣ ያደርገዋል። እና ሲፈነዳ ድምጥማጥህን ነው የሚያጠፋው። የኢትዮጵያ ህዝብ ስለቻለ አላዋቂ ሆኖ ቀርቧል። እና ውጤት ይኖረዋል ወይ? ይህንኑ ፋይናላይዝ አድርግልኝ እና የኦሮሞማ እንቅስቃሴ አፌክት አያደረገንም ወይ? አጠቃላይ እንዴት ታየዋለህ? አሁን የኦሮሞማ እንቅስቃሴ ከተማችንን ፍሌቨሯን እያጠፋት ነው። እንደምታየው የሚያጠፉት አጠቃላይ ሪጀንቲፊኬሽን እየተባለ ከተማን መለወጥ እየተባለ ግን የሚጠፋው ታሪካዊ የሆኑ ነገሮች ናቸው የሚጠፉት። እዚህ ላይ ላቆምህና ይኸውልህ ምንድን ነው መሰለህ፣ አንተ ከተማስ እንግዲህ አንተ ኢንጂነር ታውቀዋለህ በሙያህም እንግዲህ ዳይሬክትሊ ከዛ ጋር ባይገናኝ፣ አንድ ከተማ ሲመሰረት ለምሳሌ እኔ እዚህ ለንደን ድሮ ያለውን ሳያፈርሱ በዛው ላይ አስውበው ነው የሚሰሩበት። ድሮ የነበሩትን የኔ አንድ ጓደኛ ነበር አምባሳደር፣ ሲመጣ የድሮውን ነበር ፎቶ የሚያነሳው። ውበት ነበረው፣ ውበት አለ። አየህ፣ ብዙ ቦታዎችን በአዲስ አበባ ልጠቅስልላለሁ፣ እንደ ቡፌ ዳላ ጋር ለምሳሌ አይነት ብዙ ጊዜ ቆይተው የነበሩ እንዴ። እና ኦሮሙማ ሲገቡ እኮ ያንን የሚኒሊክ አሻራ ነውና መጥፋት አለበት ብለው ነው እኮ ያሰቡት። ስለዚህ አጠፉት። ሲጀመር እኮ የአዲስ አበባ የአዲስ አበባ ቅርስ ጥበቃን ጽህፈት ቤት እኮ ሄደው ነው እኮ አንኳክተው እዛ ይቀመጡ የነበሩትን በግሬደሩ ያፈረሱት እኮ። ሰዎች እኮ ጥበቃዎች እኮ ስልክ ሲደውሉ ለፖሊስ ፖሊሶቹ መጥተው ዞር በሉ ነው ያሏቸው። ምን ማለት ነው? ምንድን ነው የሚያሳየ? ፖሊስ እየተባበረ እኮ ነው የአዲስ አበባ ቅርስ ጥበቃ የፈረሰው በአዲስ አበባ ላይ። እና ምን እኮ ግልጽ እኮ ነው። አንኛ እኮ የምንለው አቋማቸው ለምሳሌ መንግስት የሚመሩን መንግስት እንትን የፕሮስፐረስ መንግስት ነው አይደለም የሚመራን። ሁሉ ጊዜ በእንግሊዝኛ አለዋለሁ፣ ግን ያው ብልጽግና የብልጽግና መንግስት አቋማችሁ ምንድን ነው በአዲስ አበባ ላይ ብትላቸው አይነግሩም። ጠቅላይ ሚኒስትሩን ሄደህ ምንድን ነው በአዲስ አበባ ላይ አቋማችሁ? አሁን ለምሳሌ የባልደራስ አቋም በአዲስ አበባ ላይ ምንድን ነው? አዲስ አበባ የሁሉም ኢትዮጵያዊነት ይልሃል። ትክክል። አብንም ጥራው፣ የአዲስ አበባ ላይ ያላቸው አቋም ምንድን ነው? አዲስ አበባ የሁሉም ኢትዮጵያዊነት ይልሃል።
መኢአድን ጥራው አዲስ አበባ የሁሉም ኢትዮጵያዊነት ይላል ኢዜማን ይቨን ጥራው ኢዜማም ራሱ ምን ይላል አዲስ አበባ የሁሉም ኢትዮጵያዊነት በነገራችን ላይ ግን አሁን ለዚህ ቅድሚያ ምን ሰጠው እንትንሹ አይደለም ብለው ነው ገለል ያሉት እንጂ ስብሰባ ላይ እኮ የመጀመሪያው ስብሰባ ላይ ወደ 7 5 እንትኖች ሰዎች ልከው ተገኝተው ይሄማ ምናምንበት ነው ብለው እኮ በደንብ ያምኑበታል ያውቁታል እኮ ውስጣቸው በኋላ ማን ሹክ እንዳላቸው አይታወቅም በሁለተኛው ዙር ላይ ቅድሚያ ምን ሰጠው ጉዳይ አይደለም ብለው አልተገኙም በስብሰባ ላይ ቅድሚያ የሚሰጡ ስልጣናቸውን ስለሆነ ነው እና ጥማቸውን ስለሆነ ነው ይሄ እኮ ነው ማለት ታዲያ እንዴት ሰውን በችግሩ ጊዜ ሳደርስለት እንዴት የአዲስ አበባ ልጅን በችግሩ ጊዜ ሳደርስለት ምንም ሳታደርግለት እንደዚህ ነገር ሲፈርስብኝ ናና ይልኝ ስትል ሲያፈናቅሉት ሳደርስለት እንዴት ነው በመርጫ ጊዜ ሄደ ምረጡኝ የምትለው የታቀሃለው ቢልህስ ነውር አይደለም እንዴ ራሱ እውነት ነው ገብቷል ለዚህ እኮ ነው እስክንድር በኮንፊደንስ እኔ አንድ ቢመርጣቸዋል 99% በእኔ እኛ ባናሸንፍ እኔ በገዛጄ ቦታዬን ተዋለው ያለው እኮ ለዚህ እኮ ነው በርግጥ አሁን እንግዲህ ያው አስረውታል ብዙ መንቀሳቀስ የለም ዞሮ ዞሮ እነሱም የራሳቸውን ኢቭን የባልደራስን እንኳን አጀንዳ ሰርቀው እነዚህ ዜማ ሰርቀው አምጥተው ሰርቀው ነው ሌላ ምንም ወርድ የለው ለእስክንድር የሰሩትን የለፉበትን ነገር ሲያወጡት የነበረው ነው የመሬት ቅሚያው የአዲስ አበባ የመሬት ቅሚያን ይያሉ ሙስና ይያሉ ጫማቸው እስኪሸት እስክንድርና ስንታየው አዲስ አበባ በግራቸው የዞሩ ጣዋት ኢንፎርሜሽን በደረሳቸው ሰዓት እየተከታተሉ የኦሮሞማን መስፋፋት እየተቃወሙ የነታከለ ኡማን ዘረፋ ሲያጋልጡ እኮ ነው የታሰሩት አይደለም እንዴ ታዲያ ህዝብ እኮ ይሄን ያውቃል እነሱ ለፍተው ነው እኮ ስለዚህ እኮ ህዝብ ያውቃል ኢንጂነር ህዝብ ያውቃል ህዝብ ይፈርዳል ታዋ ህዝብ የአዲስ አበባ ህዝብ በተለይ ወጣቱ አሁን መሮታል ምን የተደረገለ ነገር አለ በህዋት ሰዓት 327 አመት ምንም የተደረገለ ነገር የለም የአዲስ አበባ ወጣት አንድ የትንሽ ታገሰኝ ምን ተደረገለት እኔ አዲስ አበባ ተወልጄ ነው ያደግኩት ለዚህ ነው ባልደራስን የምደግፈው ገባኔ ኮልፌ ቀራኒዮ እንትኔ ልጅ ነኝ እና ምንም ነገር ተደርጎለት አያውቅም ያሳዝናል እኮ ይሄ የአዲስ አበባ ወጣት ምንም ነገር የለበትም ይመጣበታል ይጫኑታል እኔ እኮ ይሄ እንደ ፖልፖትን ታቀው እንደሆነ የካምቦዲያው ሲመጣ እኮ ወደ 1.3 ሚሊዮን ህዝብ እኮ ከከተማ ውስጥ አውጥቶ እኮ አስጨርሷል በሙሉ ግማሹ ወደ ገጠር ሲሄድ ሞቷል የገጠር ልጅ ያርሶ አደር ልጅ ነኝ ብሎ መጥቶ በዛ በሶሻሊስት ካምቦዲያን ታሪክ ምናልባት ታቀው ይሆናል እና ምንድነው ይሄ ምቀኝነት የኢንፌሪቲ ኮምፕሌክስ የሚሉት ነው እንጂ ሌላ ነገር በምንም አትወስደው የአዲስ አበባ ልጅ ምን አድርጎ ነው እንደዚህ ይሄ የሚገባው መጥተው ሁሉ ግዜ ይጫኑታል ከላስቲክ ቤት ወጥቶ አያውቅም ከጭቃ ቤት ወጥቶ አያውቅም የአዲስ አበባ ልጅ ግን ሃፒ ስራት እድል ተፈጥሮለታል ምን ኦፖርቹኒቲ ነው አሁን እንደ ድሮ ኳስ የሚጫወትበት ቦታ የለም ሁሉንም ቦታ በልማት ስም አጥረው ይዘውበታል ምንም ነገር የለውም እንደገና ደግሞ ከሲ 300 ሺህ ሰው ከምስራቅ ኦሮሚያ አምጥተው አሰፈሩበት ዲሞክራቲክ ቼንጅ ነው አሉ እነለማ ኢትዮጵያ ሱሴ የሚሉ ሰዎች አምጥተው ኦሮሚያ ሱሴ ቢሉ ይሻላል እንደዛ አደረጉ አዲስ አበባ ህዝብ ያውቃል እንዳልከው ያውቃል እንኳን እነሱ ዛሉት እኛ እዚህ ውጪ ያለነው በደንብ እናውቃለን ገባ ይሄ ነው እኮ አዲስ አበባ ወጣት መቼ ነው በፖለቲካ ተሳትፎ የሚያቀው ተሳትፎ እኮ እንዳይኖረው ነው ያደረጉት አዲስ አበባ ልጅ በኢህአዲግ ውስጥ ካልገባ በዘር እንግዲህ ኢህአዲግ ውስጥ እኮ ለመግባት ዘር ያስፈልጋል የደቡብ መሆን አለበት ወይ የትግራይ መሆን አለበት ወይ ደግሞ የኦሮሚያ መሆን አለበት ስለዚህ እነዚህ ኬት ይመጣል የአዲስ አበባ ልጅ ነው የአዲስ አበባ ልጅ አይደንቲቲው ኢትዮጵያዊነት ነው የአዲስ አበባ ልጅ ብሔረሰቡ ኢትዮጵያዊነት ነው ስለዚህ ኬት ያመጣዋል ስለዚህ ምንድነው የሚሆነው ጫት ቃሚና ሺሻ አጫሽ ሆኖ ነው 27 ዓመት የተቀመጠው የአዲስ አበባ ልጅ እድል ስላልተሰጠው there is no opportunity ይሄን እኮ ነው የምልህ there is no opportunity you say america እናንተ ያላችሁበት america is a land of opportunity ስትል that includes ሁሉ ነገር አየህ ትክክል ስለ አንዱ እኛ ሀገር ለዚህ ኮ ነው ወጣቱ ምንም አይነት opportunity ስለሌለው ምንድነው የምታየው እየሄደን እኛ አዲስ አበባዎች ነን በእንትን በሜዲትራኒያን ባህር
ምን ሰምጥ ይያሉ ኮ ሚነግሩ እነሱ ናቸው በቃ ምክንያቱም ሀገራቸው አልፈለገቻቸው ያባረረቻቸው ነው የመጣ ሁሉ የተጫነው ነው ያዲስ አበባ ልጅ የጨርቆስ ልጅ የት ነው መታገኘው ሊቢያ እስር ቤት ሊቢያ ሲታረድ እንትን ሜዲትራኒያን ባህር ውስጥ ሲሰምጥ ነው መታቀው አሳሲ ባለ አሁን ግን ቀና ማለት አለበት ባይነኛ አሁን እንግዲህ ለራስ ቀና ብሎ መታገል አለበት ሜሞሪው ተሰርቋል ይቅርታና ሜሞሪያችን ተሰርቋል እኔ አሁን እኔ አዲስ አበባና አዲስ አበባ የሚያረግልኝ ነገር አሁን በየቦታው ስትሄድ በኮንዶሚኒየም ተቀለብልቆ እንዳልከው ቀድም በፊዳላ ጋር ስታይ ማለት ነው ሜሞሪ ኢኮኖሚ መጣል ብቻ ቤቱ ብቻ አይደለም እዛ ቦታ ላይ ያሳለፍከው ነገር እዛ ቦታ ላይ ያሳለፉ ሰዎች እዛ ኢትዮጵያ በዛ ቦታ ላይ የተዘፈኑ ዘፈኖች የተደረጉ ዝግጅቶች all this ኢኮኖ ሜሞሪው አየ ሰውን የሚያኖረው ሜሞሪ ነው አዲስ አበባ ሜሞሪ ልጭ አርገ ካጠፋ በኋላ አዲስ አበባ አቋጥቶንም ሚፈልገው ሱኮ ነው ኮ ኢንጂነር ሚፈልገው ያ የሚሊሊክ አሻራ ነው አልኩኮ የሚሊሊክ አሻራ ስለሆነ ንጻው በሙሉ ሳይቀር መጥፋት አለበት ነው የሰይጣን ቤት ብትለው ሌሎቹ እነዚህ አሁን የሰይጣን ቤት የመጀመሪያው ሲኒማ ቤት ነው ጋባ አሁን እሱ የመጀመሪያው ሲኒማ ቤት እንዳለ ሆኖ የተወሰኑ ነገሮች ላይ አሻሽለውት ማስቀመጥ ይችላል እና ለ አንድ ነገር እዚህ ላይ መጨመርልም መሰለ ለፓስት ለነበር ነው እኛ ለኛ ብቻ ሳይሆን በዛን ጊዜ የደነስንና ሙዚቃ የሰማንበት ብቻ ሳይሆን ወደፊትም የሚወለደው ጄኔሬሽን የመጀመሪያው ኮ ሲኒማ ቤት ይሄ ነው ይላል የኔ ልጅ መጣና ኮ ሉክ ወስድና ይኸውልሽ የመጀመሪያው ሲኒማ ቤት ኢትዮጵያ ውስጥ ይሄ ነው ሰይጣን ቤት የተባለው ለዚህ ነው ያልና ሰረዳቸዋልና ሳያያቸዋል የልጅ ልጆቻችንም እንደዚህ ያዩ የሞደርን ከተሞች ኮ ሁሉንም ነገር አያጠፉ አስፈላጊ ሆኖ ከተገኘ አዲስ ከተማ ይገነባሉ አም ቴሊንግ ዩ ለንደን እንደዚህ አለ አሁን ኢስት ለንደን ብትል አዲስ ህንጻ ነው የምታየው ሌሎቹን መሃል ከተማ ያሉት ዌስት ኤንድ ኢስት ኤንድ ሚሉ የድሮ ከተማ እንዴ ይሄ ነው እንዴ ለንደን ብለክ ጉድስ ከተል ድረስ ግን እነሱ ምንድናቸው ኢስት ኤንድ የኢኮኖሚ ሴክተር ነው ባንኮቹ ምኖቹ ናቸው ዌስት ኤንድ ደግሞ የመዝናኛ ነው ኢንተርቴይንመንት ነው እና እንደዚህ ያደረጉ ነው የሚኖሩት እንግዲህ ይሄ እናወራው ትልልቅ ሀገሮችን ነው ጥሩ በሜየር ጥሩ ሜየር ተመርጦ የሚኖርበት ነው እኛ ሀገር 138 አዲስ አበባ 138 ምክር ቤት አባላት አሉ ከነዛ 138 ምክር ቤት አባላት አንዱም ከዛ ውስጥ አንዱን መርጦ ሜየር ማድረግ ይቻል ነበር ግን አልተደረገም ሜየርኛ ከውጪ ነው የሚጫነልን ወይ ከአማራ ክልል ወይ ከደቡብ ክልል ወይ ከኦሮሚያ ክልል አሁን እንደምናየው ከኦሮሚያ ክልል ወይ ከትግራይ ክልል ስለዚህ አሁን ምነው ህዝብ ራሱን መምረጥ አይችልም መታገል አለብን ብዬ ነው አሁን ማስበው ለዛ እኔም ያዲስ አበባ ልጅ ነኝ ያራራ ልጅ ነኝ ተመልከት ኢንጂነር ምንድነው መሰለኮ ችግሩ እኮ አልነውኮ ቀድም ምንድነው ችግሩ ስትለኝ የፖለቲካ ስቴቢሊቲ ማጣት ነው ሀገሪቷ ይሄ የፖለቲካ ስቴቢሊቲ ማጣቱን ማስ ቢያስተካክሉ አልኩ እኔ ያ ጠቅላይ ሚኒስትር ሶስት አመት ይጎ እኔ እጄ ነበር ኢትዮጵያ ልንገር አደገፋቸው ነበር ምንድነው ያልኩት እኔ አሁን ጠቅላይ ሚኒስትር ይሄ ሁሉ ሰው እንደዚህ እንደወደዳቸው ይሄንን ኮንስቲቱሽን አሻሽለው ከዛ በኋላ ጥሩ ምርጫ ካሄደው fair and free and peaceful ምርጫ ቢያካሄዱ ጠቅላይ ሚኒስትር በኢትዮጵያ ብቻ ሳይሆን በአለም ስማቸው እንደተከበረ እንደተዘከረ ይኖራሉ ብዬ ነበር በፌስቡክ ላይ ፔጅ ላይ አለ ስካሁን ለምን እኛ አሁንም ይሄንን ማድረግ አልቻለም እሳቸውም አሁን ይሄንን ማድረግ አልቻሉም በእርግጠኝነት ነው የምነግርህ ለምን ብዙ ሰዎች እስር ቤት ናቸው ብዙ ፓርቲዎች ተቀንሰዋል የተባለው ነገር አላደረጉም ኮንስቲቱሽኑን አልተቀበሉም ብዙ አስ ፋር አስ አም ኮንሰርንድ ከሁለት በላይ እንኳን ኮንስቲቱሽን ወይም ደግሞ ቅድም ህዝበ ህግ ያልከው ህዝበ ህግ ተልቆላቸዋል ምንም ነገር መወሰን አልፈለጉም እስካሁን መልስም አልተሰጠም ስለዚህ ኮንስቲቱሽን የነሱን የስቴት ኮንስቲቱሽንን ለመለወጥ ብቻ ጥቅም አያመጣም ለውጥ አያመጣም ያልኩ መረጋጋም እንዳይሆንብን ለዛ ነው ሌላው አዲስ አበባ ውስጥ እንግዲህ ምርጫ ሲደረግ አዲስ ለውጥ ይመጣል በየጠብቃለሁ እነስክንድርም ሆኑ ሌሎችን ፓርቲዎች በደንብ ቦታ ይዘው ገብተው ከዛ በኋላ የአዲስ አበባን ነገር መወሰንና መለወጥ መቻል አለባቸው ያ የሚመሰረተው ምክር ቤት ከዛ በኋላ ከአዲስ አበባ ውጪ የሆነ ሰው ማንንም ሰው የአዲስ አበባ ሜየር ወይም ደግሞ እንትን መሆን ከንቲባ መሆን የለበትም እና ቢያንስ አዲስ አበባ ላይ
እንግዲህ ያው የፖለቲካው ራሱ ዋናው ሞቅታው ቴርሞሜትሩ ያለው አዲስ አበባ ነው። አዲስ አበባን ኮንትሮል ማድረግ መቻል አለበት። ከዛ በኋላ እንግዲህ ያለው ሌላው በሂደት ይቀጥላል ማለት ነው። ባልደራስ ደግሞ እርግጠኛ ነኝ ባልደራስ ፓርቲ ያድጋል። እርግጠኛ ነኝ ባልደራስ ከተለያዩ የሀገራዊም አዲስ አበባ ብቻ ሳይሆን ሀገራዊም ራዕይ ያላቸው ድርጅቶች ጆይን ያደርጉታል፣ ይቀላቀሉታል፣ ትልቅ ይሆናል። እንግዲህ ምርጫ በየጊዜው የሚካሄድ ነው እና ምርጫውም እያደገ ሲሄድ ወደፊት ከፍተኛ ሀገራዊ ሀገር አቀፋዊ ፓርቲ ይሆናል ብዬ ነው ማምነው። እና ግን ለጊዜው በሁለት ፐርስፔክቲቭ ያስቀመጥኩልህ ይህንን ነገር ሳጠቃልል፣ አንደኛ በራሴ ፐርስፔክቲቭ ነገርኩ። እኔ ምርጫ ባይካሄድ ነው፣ ምርጫ በራሱ ግብ አይደለም ብዬ ነው የማስበው። ብዙ ነገሮች መሟላት ከዛ በፊት አለባቸው አልኩ ነው። ሁለተኛው ነገር ግን ምርጫ መንግስት ይካሄዳል ካለ ፓርቲው ደግሞ ባልደራስ ስለተመዘገበ ተወዳድሮ በራሱ የአዲስ አበባ ምክር ቤት ውስጥ ተጽዕኖ መፍጠር መቻል አለበት ብዬ ነው የማምነው። የኦሮሞን እንቅስቃሴ የኦሮሙማን እንቅስቃሴ በአዲስ አበባ ስላልከኝ ነው እንጂ በደቡብ ያለውንም ላወራልህ እችላለሁ። በሌሎቹም ቦታ ግን ጊዜውም አይበቃንም። ምናልባት በሌላ ጊዜ ብናደርገውና ወደምቀጥለው ምናልባት አጀንዳ ብንሄድ። እሺ፣ ሁለት ነገር ነው። እኔ አሁን ከዚህ ከውይይታችን የሚያስኩት ነገር አንድ አለ። ምንድን ነው? እኔ አሁን የአዲስ አበባ ልጆች አንዱ ከውጭ ከኢትዮጵያ የሚሰደዱት አንዶቹ አንደኛ የአዲስ አበባ ልጆች ናቸው፣ ቢኮዝ ኦፖርቹኒቲ ስለሌላቸው። አንድ ሁለት የአዲስ አበባ ልጆች ናቸው ስራ አጥ ሆነው በማያስፈልጉ ሱሶች። ምክንያቱም አንድ ኮንዲሲቭ የሆነ ኢንቫይሮንመንትም ተፈጥሮላቸዋል ያን እንዲያደርጉ። ሙዚቃ ቤት ተከፍቶላቸዋል፣ ጫት ቤትና ምንድን ነው የሚባለው ሺሻ ቤት ጉድ እንደ ጉድ ተከፍቷል። ላይብረሪ አይደለም የተከፈተው፣ ወይም ደግሞ ውድወርክ ሴንተር ወይም ደግሞ መሽን ሾፕ ሴንተር ወይም ደግሞ ይኖ ስኪል ዴቨሎፕ የሚደረግበት ሴንተር አልተከፈተላ። ስለዚህ ዩዝ ሴንተር ኢቨን ስፖርት የሚሰሩበት የስፖርት ማዘውተሪያ ሴንተር የለም። የስፖርት ማዘ የነበራቸውንም ተነጥቀዋል ብዙዎቹ በዚህ በሪል ስቴት አንድ ደቂቃ እዚህ ጋር አላቁም። አንድ ጊዜ የድሮው የኢህአዴግ ከፍተኛ ባለስልጣን በረከት ስምኦን መጥቶ ነበር። እኔ ሁሌ ሲመጡ ጥሩ ጥያቄ እሄዳለሁ፣ ኤምባሲ አልቀርም ነበር እና ሄጄ ይህንን የዛሬውን ጥያቄ ኦፖርቹኒቲ ካገኘው በረከትን የምጠይቀው ይህን ነው ብዬ ሄድኩኝ እና ጠየቅኩኝ። እድል አገኘውን ተሰጠኝ፣ ጠየቅኩት። የአዲስ አበባ ወጣቶች በጣም በሚያሳዝን ሁኔታ የሚጫወቱበት ህፃናት የሚያድጉበት ቦታ ትንሽ እንኳን መሬት የለም። ይህንን ያልኩት ምንድን ነው? አይቼ ነው። አስፋልት ላይ ነው ኳስ የሚጫወቱ። የሚገርም ነው። መኪና ሄድ ሊገጩ ይችላሉ። በመኪና ከመኪና ጋር እየተጋፉ ኳስ ሲጫወቱ አይቼ አዝኜ ነው። የእኛን ጊዜ ሳስበው ስንትና ስንት ሜዳ፣ መላጣ ሜዳ፣ ሸዋ ሜዳ፣ ስንትና ስንት ሜዳዎች እየመረጠ ነበር አዲስ አበባ የምንጫወተው። ገባ? አሁን ያ ሁሉ ሜዳ የለም። ታጥሮ ለልማት ለመልክት እንዴ ፕላን የለም እንዴ? በፕላን ነገር በቅድ አይሰራም እንዴ? እና ጠየቅኩት። እና አቶ በረከት በዛን ጊዜ ምንድን ነው ያለው? አዎ እሱን ሳናስብበት ቀርተን ሳይሆን ለነዚህ አይነት ሁኔታዎች ብዙ ዩዝ ሴንተሮች ልባል በአዲስ አበባ ውስጥ ለማሰራ ፕላን አለላለ። አንድ ዩዝ ሴንተር ጥራልኝ ዛሬ። አንድ ተመልከት፣ አየህ እንዴት እንደሚዋሹ። ዩዝ ሴንተር ማለት ዋና ቦታ የሚኖረው ቴኒስ ቦታ የሚኖረው የስፖርት ማዘውተሪያ ቦታዎች ማለት ነው ለወጣቶቹ። ድሮ ወክማ ተብሎ እኮ በየቦታው ነበረ። ገብቶሃል? እንደዛ እኮ ነው። እና ግን በውሸትና ምንድን ነው ገና ሲያወሩ የኢህአዴግ ባለስልጣኖች እኮ እናውቃቸዋለን፣ ገና ድሮ የነበሩት ሲመጡ ገና ምንድን ነው የሚሉት? ይህ ህዝብ በስርዓቱ ተጠቃሚ ነው ይልሃል። የትኛው ህዝብ? እኔ እኮ አልጨረስኩልህም ጥያቄ ወደዛ፣ እሱም በደንብ ታብራራልኛለህ ጥያቄ። ስለዚህ ይሄን ኦፖርቹኒቲ የሌለው ህዝብ እንደተባለው የሚሰደደው የአዲስ አበባ ህዝብ አሁን ያለው ኢትዮጵያዊ ብዙውን ነገር ለምንድን ነው? ምክንያቱ ታሪካዊ ነገር ስላለው ነው። ህዝብ ብዙ ነገር ከመንግስት የሚጠብቀው ብዙ ጊዜ ድሮ የነበሩት መንግስታት ለህዝብ የሚያስቡ ስለነበሩ መንግስትን እንደ አባት የማየት ነገር ነበረ። መንግስትን ህግን ደግሞ ብዙ ጊዜ ህግ መብትን የሚያስከብር እንጂ መብትን የሚያሳጣ ስላልነበረ በኢትዮጵያ ሰው ለህግ የነበረውም ክብር ትልቅ ነው፣ ለመንግስትም ለህግም። ቢኮዝ እነ አፄ ኃይለ ስላሴ ጊዜ ድረስ ብታይ ሰውን እየፈለጉ
ያደኑ ሄደው ለኦፖርቹኒቲ ነበር የሚያመጡት ለዩኒቨርሲቲ። ከዛ በኋላ በጣም በደንብ ባዳሪ ትምህርት ቤት አድረው ልብስ ዘንጠው ለገና ለበዓል ቤተሰቦቻቸው ጋር ሲሄዱ በአካባቢ ያሉትን ልጆች ኢንስፓየር ያደረጓቸው ነበር ለአዲስ ለዚህ ለተሻለ እድል። እና መንግስትን ሰው የሚያቅ የነበረው በዛ ነው። ህግንና መንግስትን አክብሮ ነበር የሚያየው። እና መንግስት አሁን ብዙ ይሄ ችግር ይሄ ጥሩ ነገር እንደነበረ ሁሉ አሁን ግን ችግር ሆኖ አየዋለሁ እኔ። ለምን ሁሉን ነገር ከመንግስት መጠበቅ ነገር አለ ማለት መንግስት ይሄን ያርግልን መንግስት የህዝብ መብት እንደሆነ የሰው መብት የሆነ ነገር ከመንግስት ለምን እንጠብቃለን? ሰው ለምንድነው አሁን ይሄንን ተረርቶ ሰብአዊ መብቱ እንደሆነ መምረጥ ሰብአዊ መሆኑ መብቱ እንደሆነ የመሬት ባለቤት መሆን ሉዓላዊነት የሰው ልጅ ማንንም የማይገሰው ማንንም የማይገፈው መብት እንደሆነ ይሄ ደግሞ በዚህ ህገ መንግስት የተወሰደ እንደሆነ አውቆ ሰው እንዲታገል ለምን አናደርግ? ራሱ ሰው ማለት ከመንግስት ሳይሆን ሰው አንድ እንዲታገል ለምን አናደርግም ማለት እሱ ላይ ለምን አናተኩርም የሚል ጥያቄ ነው የምጠይቀው። ሁለተኛው ግን እዛው ያይዘለት መልስ ይችላል የአዲስ አበባ ትግል አዲስ አበባ እንዳልከው ብዙ ነገር የምትመራ ነው። አሁን ለምሳሌ የድሬዳዋ ትግል የድሬዳዋ ልጆች ከአዲስ አበባ ልጆች ጋር ባልተናነሰ ሁኔታ በደል የደረሰባቸው ናቸው ባይዘወይ ትክክል። ትግሉ ምን አይነት አላያንስ አለው ከክፍለ ሀገር ከተሞች ከሌሎች ከአዲስ አበባ ውጭ ካሉ ከተሞች ጋር ያለ ህብረት አለ ወይ? ባልደራስ ትኩረቱ አዲስ አበባ ብቻ መሆን የለበትም ሌሎቹም ትግሎቹ በተለያየ ዘይት ሲሆኑ ለኢትዮጵያ ህዝብ ውጤታማ የሚመጣበትን እድል ያሰፉታል። አዲስ አበባ ላይ ብቻ ካደረክ የመንግስት ሁሉ ኃይል አዲስ አበባ ላይ ብቻ ይሆናል። እንደተባለ አዲስ አበባ ልጅ ይገደላል ይታሰራል ምን ይላል ህዝቡ። ግን ትግሉን በየቦታው ካደረከው ግን አንድ መንግስት ላይ ትልቅ ጫና ይኖራል፣ ሁለት ጫናው አዲስ አበባ ላይ ብቻ አይሆንም ሌሎቹም የጫና ይሳተፋሉ ውጤቱንም ይሳተፋሉ እድሉንም የሚመጣውንም እድል ይሳተፋሉና ይዘጋጃሉ ማለት ነው። እንዴት ነው እየተደረገ ያለው ከሌሎች ከተማዎች ከተሞች አንፃር? በጣም ጥሩ። ከመጨረሻው ጥያቄ ብመለስ ብጀምር ባልደራስ ይሄንን ነገር አጥቶት አይደለም። ባለፈው ታስታውስ እንደሆነ ባህር ዳር ጎንደር ድረስ ሄደው እነ እስክንድር ጥሪ ተደርጎላቸው ከወጣቶች ጋር ምን ያህል አቀባበል እንደተደረገላቸው አይታል። ይሄ ምንድነው የሚያሳይህ ምንድነው ትግላችን አዲስ አበባ በባልደራስ አመለካከት እኛ ስናስበው አዲስ አበባ የኢትዮጵያ ትንሿ ኢትዮጵያ ናት ብለን ነው የምናስበው። የሁሉም ክፍለ ሀገር ልጆች እስቲ አንድ ክፍለ ሀገር ንገረኝ አዲስ አበባ ያልመጣባት ሁሉም ሰው የለም። በአብዛኛው የኢትዮጵያ ወጣትም ሆነ ሽማግሌም ሆነ ሴትም ሆነ ወንድ አዲስ አበባን ማቅ ያልመጣ ያረገጣት ያልኖረባት የለም። ይሆናል ሰምሃው ለስራም ለትምህርት ዘመድ ጥየቃም ይሁን ሁሉም ይመጣል። ስለዚህ ሁሉንም ዌልካም ናት። እኛ እንደሌላው አይደለም። የአዲስ አበባ ሁሉ ጊዜ ምንድነው ዌልካም ነው። ዩ አር አንተ ባለቤት እንደውም ኤርሚያስ ለገሰ የሚለው ነገር አለ። ባለቤትነት ነው እኛ እኮ የምንሰጠው አዲስ አበባ አዜ ባለቤትነት ነው የምንሰጠው። ለምሳሌ የደቡብ ልጅ አንዴ ቢመጣ የደቡብ ልጆች አይታል በአብዛኛው መጥተው አሁን ለምሳሌ በአብዛኛው ዱሮ በጉራጌ የተይዞ የነበረው የሊስትሮ አሁን በአብዛኛው የደቡብ ልጆች ናቸው የሚሰሩት ባለቤት ነው የሚሆነው። ግን ባለቤትነት ስንሰጥህ ግን እንደኔና እንዳንተ ዛሬ ቁጭ ብሎ ያ ባለቤት የሆነው ይጮሃል ወይ የሚለው አንድ ጥያቄ አለው። አየህ ለምን እነዛን ሰዎች ይዘው አንዳንድ ለምሳሌ የሮሙማም ሊሆን ይችላል ሌሎቹም ይጠቀሙባቸዋል። አንዳንዶች በፓርቲዎችም ደግሞ አም ኖት ፓርቲኩላሪ ቶኪንግ አባውት ዘ ሳውዝ ግን እንደዚህ አይነት ነገር ግን ሴንስ ኦፍ ቢሎንጊንግነስ አዲስ አበባ ተወልዶ ያደጉ እንደኔ የበለጣላቸው እና ትግሉ እንዴት ይካሄዳል እንዴት ይቀነባበራል ላልከው በደንብ ይቀነባበራል እንጂ እንደነገርኩ ለምሳሌ ባህር ዳር ሲኬድ ጎንደር ሲኬድ ድሬዳዋ ልጆች ባይ ዘ ዌይ እኛ ለንደን ውስጥ የድሬዳዋ ልጆች ናቸው በአብዛኛው አባላቶቻችን እንገር የባልደራስ ሰፖርት ግሩፕ በአብዛኛው የድሬዳዋ ልጆች ናቸው። ለምንድን ነው
ኢትዮጵያ ብለው ስለሚያምኑ ነው። የኤርትራ አዲስ አበባ ተወልደው ያደጉ ኤርትራውያን አሉ። ገባ? ቀደም ልክ አንተ ስለ ልጆቻችን አሜሪካ ዜግነት፣ የአውሮፓ ዜግነት፣ አሁን የኔ ልጅ ብሪቲሽ ነው፣ እንደዛ አይነት አስበው በመወለድህ ዜግነት ባለቤት ነህ። በመወለድ አየህ፣ እንደገና ኖት በመወለድ ብቻ በመኖርም ባለቤት ትሆናለህ። ትክክል? ገባ? እንደዚህ አይነት ነገር እኔ በነገራችን ላይ እዚህ ጋር አንድ ነገር ለመጨመር የምፈልገው ምንድን ነው መሰለህ፣ እኔ አሁን ብሪቲሽ አይደለሁም። ምክንያቱም ኢትዮጵያን በጣም ስለምወድና ፓስፖርቴንም ስለማከብር አንድ አይደንቲቲ አይነት ብዬ ስለማስብ በኢትዮጵያ ፓስፖርት ነው የምኖረው። ይኸው 27 እና 28 ዓመቴ በኢትዮጵያ ፓስፖርት ነው የምኖረው። ልጄ ባለቤቴ ግን እኔም 10 ሆኖኛል በኢትዮጵያ ፓስፖርት ነው 10 ሆኖኛል። እንደውም ጌታቸው ካሳ ዘፋኙ ራሱ እንደዚሁ ልክ እንደኔ 28 ዓመት ኖሮ በኢትዮጵያ ፓስፖርት ነው የኖረው። አንዳንድ ጊዜ ይሄ አይደንቲቲ የምንለው ነው ይሲ አንዳንድ ሰው በጣም በኃይለኛ ክሎስ ቱ ዘ ቼስት አድርጎ የሚይዛለ ይህን አይደንቲቲ። አንዳንድ የሚለግላለ ለጥቅም፣ እኛ ግን ልብ አድርግ፣ ጥቅማ ጥቅም ሳንሻ ቀርተን አይደለም። አይደለም ኢት ጊቭስ ሞር ኦፖርቹኒቲ ሲቲዝን ስትሆን የሚሰጠው ኦፖርቹኒቲ አለ። ትተናን ነው በጣም ብዙ ያንን ትተን ነው። ጉዳት አለው። ለምሳሌ እኔ ስንት ጊዜ ስብሰባ ስዊዘርላንድ፣ ፍራንስ አምልጦኛል፣ ከመስሪያ ቤቴም አምልጦኛል። በፓስፖርት 2 ሳምንት 3 ሳምንት ቪዛ መስጠት አለብህ እና በዛ ጊዜ ያመለጠኝ ጊዜ አለ። ይህን ዲስአድቫንቴጁን ብዙ ነው ልነግርህ ነው፣ ግን ከአይደንቲቲ ግን አይበልጥም ነው እኔ የምልህ። ደግሞ ትክክል አያግሪል። እኔ የተወለድኩት አዲስ አበባ ነው፣ ያደግኩት አዲስ አበባ ነው፣ እትብቴ የተቀበረው አዲስ አበባ ነው። ያ ነው እና ከሌሎቹ ጋር ኮኦርዲኔት እንደዚህ እናደርጋለን እንሰራለን። አዎ ኢትዮጵያ እኛ እኮ ልናሳይ የምንፈልገው ምንድን ነው አዲስ አበባ እንዴት ትንሿ ኢትዮጵያ እንደሆነች ነው። ከዛም ደግሞ ከመጣች ለሚመጣ ሁሉ ባለቤትነት እንሰጣለን። ግን የአዲስ አበቤን ሳይኮሎጂካል ሜካፕ እንደ አዲስ አበቤ ማሰብ ይችላሉ ወይ እነዛ ሰዎች? ዳት ዘ ኩዌሽን። አሁን እያለ አሁን ቅድም እኮ አንተ አልክ ኦሮሞማ እየመጣ እንደዚህ የሚያደርጉብን ሰዎች የስ አዲስ አበባ ነው የሚኖሩት፣ የስ የአዲስ አበባ መታወቂያ ያላቸው፣ እንደኛ ግን ይቆረቁራሉ ለአዲስ አበባ። ጥያቄውን ተመልስከ በጥያቄ ስመልስልህ አየው ትክክል ነው። ይሄን ነው እና ከዚህ አንጻር ነው ማየት። ድሮ አንድ ሌላ ያነሳቸውን አንድ ሁለት ነገሮች ደግሞ ልጨምርልህ። ድሮ በኃይለሥላሴ ጊዜ በህግ በጣም ይከበር ነበር አልክ። አንተ በህግ አምላክ ሰው ካልከው እኮ አይነካም። በህግ አምላክ የመታህ ሰውዬ ካልከው አይሄድም ነበር፣ ቆሞ ፖሊስ እስኪመጣ ይጠብቃል። የመታህ ሰውዬ ሮጦ ማለት ሲችል አየህ፣ እንደዚህ አይነት ጊዜ ነበረ። በህግ አምላክ በንጉሱ ከተባለ ይሄ ድሮ የሚያሳይ ምንድን ነው? እኛ ኢትዮጵያውያን ነበረን እኮ ህግ የማክበር ፍትህ የመስጠት እውነት ለመናገር በዛም ጊዜ ነበረ። በደርግም ጊዜ ቱቢዮነስ ቪዲዮ ነበረ። እውነት ነው። ወያኔ ኢህአዴግ ስርዓት መጥቶ ነው በጣም በጣም ቺፕ ያደረገውና በጣም የፍትህ ስርዓትና በፍትህ ስርዓት ላይ ያሉ ሰዎች ራሳቸው ሙያቸውንም ያረከሱት ለምን በብር ይሰሩበት ነበረ። ይሄ ምንም የሚካድ የሚያሳፍርም ነገር አይደለም። እኔ አምንም አላፍርም ስለው ስለማቅ ነው። ገንዘብ ትሰጣቸዋለህ፣ ፍርድ ይሰጠዋል፣ ፍትህ ይሰጠዋል። በጣም በሚያሳዝን ሁኔታ እኔ አንድ ጓደኛ መጥቷል። እኔ 100,000 ብር ሰጠው አለ፣ ሌላኛ 250,000 ብር ሲሰጠው ለእሱ ውሳኔ ሰጠው አለኝ። ተመልከት፣ ፍትህን በገንዘብ ነው የምትገዛው። ይሄ እንዲጠፋ እውነት ነው የምታገለው የምንታገለው ይሄ እንዲጠፋ ነው። ሌላው የትምህርቱ ስርዓትን ልንገር፣ ይሄ ምን ያመጣሉ ትን ከሪክለም የትምህርቱ ስርዓቱ ራሱ ተጽዕኖ ያደርጋል። እኔ በትምህርት ላይ ነው የምሰራው እና እንዴት ብትለኝ የኃይለ ሥላሴ ስርዓት እንላለን። ምሳሌ ልስጥህ። እንዴት ነው የኃይለ ሥላሴን ስርዓት እስከዛሬ ድረስ ልናነሳ የምንችለው? ለምን? ምክንያቱም የስርዓተ ትምህርቱ ጥሩ ነበር ማለት ነው። ሰውየው ሞተዋል። ስርዓቱ ካለፈ 40 ምናምን ዓመት አልፎታል። አይደለም እንዴ? ግን እስቲል እናወራለን። አየህ፣ በኃይለ ሥላሴ ጊዜ የተማሩ ተማሪዎች እውነት ነው የአራተኛ ስብዕናቸው የተሰርቶ የወጡ ናቸው። የኃይለ ሥላሴ ጊዜ የአራተኛ የአምስተኛ ክፍል ተማሪ ከዛሬ ዩኒቨርሲቲ ተማሪ ይበልጣል ሲሉ ውሸት ግን አይደለም። በእንግሊዝኛው ስታንዳርድ፣ በትምህርቱ ስታንዳርድ፣ በሌላውም ግን የትምህርቱ ስርዓት ነው። ይህንን ደግሞ በአንድ ወቅት እንደዚሁ አውርቼዋለሁ። ግን ምንድን ነው የሚያሳይህ? ምንድን ነው መሰለህ አሁንም ያለው ስርዓት በፊትም የነበረው ያው አሁን ያለው ስርዓት ስንል እኔ ኮንቲኒዌሽን ነው ብዬ ነው። የህወሓት ኢህአዴግ የስርዓተ ትምህርቱንም ገሎታል ለማለት ፈልጌ ነው።
የሥርዓተ ትምህርቱን ስለገደለው ጄኔሬሽኑን ገልጦታል። በጣም የሚያሳዝን ተሳዳቢ ጄኔሬሽን በአብዛኛው እንደዚህ የሆነና እንዳልከው ደግሞ በተለይ አዲስ አበባ ላይ በተለያዩ ሱሶች እንዴ ባለፈው ጊዜ አሁን እንትና አራያ የሚባለው ሰው የማነው እሱ ኢየሩሳሌም አራያ ምንድነው አንድ ነገር ቪዲዮ ላይ አየው ምንድነው ያለው የስብሃት ነጋ ልጅ ኩኬን አዲስ አበባ በጉምሩክ በኩል ያሳልፍ ነበር አስበው እንግዲህ እኛ አንድ ላፕቶፕ ይዛል አንደኛው እንትን ዲጂታል ታረጋለህ ላፕቶፕ ይዛት ገባም ይላል በጣም አለ ይሄደስመው ኩኬን ያስገባ ነበርና እንዴት አንተ ሰው የማሰው ዶላር በዶላር ሆኖ አለ እንዴው ማለት እንዴው እኔ ኤስኮባር ታቋለህ እኛ ኤስኮባርን መሆን ነው መፈልገው ነው ኢትዮጵያዊ ኤስኮባር መሆን ነው መፈልገው አለ ተመልከተኝ እንደዚህ አይነት ሰዎች ነበሩ አዲስ አበባን እኛ በእኛ ጊዜ ኩኬን የሚባል እኔ በእውነት ሰምቼው ማለት እኛ ስናደግ እኛ ስናደግ እና ይሄንን አዲስ አበባ እንዴው ከሰማነም እንዚ ሻሸመኔ ያሉ ሰዎች እሱ ያው ምን እንደሆነ ግራስ ነው ዊድ ነው የሚባለው አዎ እነት ነው ኮኪና ነው ማለት እሱ ማለት ልክ ነው ተመልከት እንግዲህ እና አጠፋሪስም አዎ እሱ የሚባለው አለ ኢትዮጵያ ውስጥ ዝም ብዮንስ ግን ይሄ ኩኬን አንደኛ ሃይ ክላስ ነው ሁለተኛ ኤክስፔንሲቭ ነው እና በዶላር ነው የሚገዙት ነጮቹ አበሻ ሁሉ ገብቶበት ብሎ ሲናገር ዩቲዩብ ላይ ነው ያየው እና ተመልከት እንግዲህ የሚያደርጉት ነገር ነው ቁም ነገር በጉምሩክ በኩል ማን ነው ያዘው ጉምሩክ ሐላፊ ማን ነበር እነሱ አየ የሆነው እኮ ኤርፖርት ተቆጣጣሪዎች ማን ናቸው እነሱ አቃቤ ህጎቹ ማን ናቸው እነሱ ስለ የህወሓት ሰዎች ትግሬዎቹም ነበሩ ገባ በሙሉ ነገር የመከላከያ ማን ናቸው ፖሊስ ማን ነው የፍል ቀድም ያወራ ናቸው እኮ እነዚህ የዲሞክራታይዜሽን የፍትህ ሰጪዎች እነ ፖሊስ የወህኒ ቤት ሁሉም ሐላፊዎች ትልልቁ ቦታ ያሉ የውጭ ጉዳይ እነህንን መስሪያ ቤቶች በሙሉ እነሱ ይዘው እንደልባቸው ሀገሪቷን ሲያረጉ ሲዘርፉ ሲገሉ ሲያስገድሉ ሲያሳስ ኖሩ አሁንም the same thing በኦሮሞማ እንደዚህ አይነት ነገር እየቀጠለ ነው ትክክለኛ ይሄንን ተረኝነት ነው እነሱ ይሄን አርገው ነበር እኛም ይሄን እናርግ ነው እናረጋለን ወይም በተሻለ መንገድ እናረጋለን ስለዚህ ይሄንን ደግሞ ቆመን የምናይበት አእምሮ የለንም ገባ ለአዲስ አበባ ብቻ አይደለም ለኢትዮጵያ ልጅ ቀደም ያልኩህን መድገም ፈልጋለሁ ምንድነው የሚለው በሰው ልጅ ነጻነት እቺን ነገር ላንብብልህ አንድ ጃንደረባው ያለውን የሰማሁት እና ለማንኛውም ንጹህ ኢትዮጵያውያን መብትና ነጻነት እኩል መቆምን መርህ ካላደረግን ኢትዮጵያዊነት ፉርሽ ነው ያለው እኔ በእግዚአብሔር ያክብረ በጣም ጥሩ ነው ለእያንዳንዱ ኢትዮጵያዊ መቆምና ለሰው ልጅ የሆነ ለሰው ልጅ መቆም አለብን እውነት ነው ይሄንን ነው ማድረግ ያለብን ይሄንን አንድ ዜጋ ኢትዮጵያ ውስጥ መብቱ ሳይሸራረፍ እስካልተከበረ ድረስ ትግላችን አይቆምም የኔ ትግል ቢያንስ አይቆምም ነው ማለት እና ይሄንን ለማለት ፈልጌ ነው አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ በጣም ጥሩ ውይይት አርገናል በአዲስ አበባ ይቀጣይ ነው የሚሆነው ወደፊት ደግሞ አጀንዳዎቻችንን ያጠበብን ሁሉ እንሄዳለን ዛሬ መጨረሻ ከመሄዴ በፊት አንድ ኢትዮጵያ ብዙ ነገር ይሆን ያለው ከዛ ከውጫሌ ጊዜ ጀምሮ በቃላት ነው ብዙ ነገር ያጣ ነው የሚገርም ነገር በቃላት ምክንያት እጅግ በጣም ብዙ ነገር አተናልና ይሄን ሼር ላረግ ፈልጋለሁ አንዱ እስከዛሬ ድረስ ስናውቀው የነበረ ቃል እኛ ምናቀው ህገ መንግስት ተብሎ ነው ምናቀው ፈረንጆቹ ግን ህገ ኮንስቲቱሽን ሲሉ ህገ መንግስትን አይተካም ነበር እነሱ ኮንስቲቱሽን ሲሉ ህገ ህዝብ መሆናቸው ስለሆነ ህገ የህዝብ ህግ ነው ህገ ህዝብ ነው ወይም ህገ ሀገር ነው እንጂ ህገ መንግስት ማለታቸው ዘ ጋቨርንመንት ሎው ማለታቸው እንዳልሆነ አናውቅም ነበር ለረጅም ጊዜ ልክ ነው አለማወቃችን የቃላት ትርጉም አለማወቃችን ተጠቅመው ብዙ ነገር ሰርተዋል አንድ ሌላው ብሔር የሚለውን የግዕዝ ቃል ባለማወቃችን ምክንያት በኢትዮጵያ ውስጥ ብሔር የሚለው ቃል ብሔር ማለት በግዕዝ ቦታ ወይም አገር ማለት ነው በግዕዝ አማርኛ አይደለም ስለዚህ ይሄን ባለማወቃችን ምክንያት ምን ብለን እናቃለንኛ እኔ ብሔሬ ከጉራጌ ነኝ ይላል ሊሆን አይችልም ከጉራጌ ውስጥ ሊሆን ይችላል በርግጥ አንድ ሰው ጉራጌ ሀገር ያደገ ምንም ዘር ይኑረው ምንም ነገድ ይኑረው ምንም ጎሳ ይኑረው
ጉራጌ ቦታ ከኖረ የጉራጌ ብሔር ነኝ ሊል ይችላል። ልክ እኔ የአራዳ ብሔር ነኝ ልል እንደምችል፣ ምክንያቱም ምንጬ ቦታዬ አራዳ ነው እንደማለት ነው። ብሔር ማለት ቦታና አገር ማለት ከሆነ ከአንተ የትውልድ ሀረግ ጋር ምንም የተገናኘ ነገር የለውም፣ ከቦታው ጋር ነው ያለው። ስለዚህ እኔ ዘብሔረ አራዳ ማለት እችላለሁ፣ አንተ ዘብሔረ ጨርቆስ ማለት ይችላል። ቢኮዝ ቦታ ነው የሚገልጸው። አዎ፣ ብሔረሰብስ የሚለው ምንድን ነው? እኛ አሁን ብሔረሰብ የምንጠቀምበትን ትርጉሜ ግን ብዙ ችግር ያመጣብን ቃል ነው። ብሔረሰብ ልክ እንደ ሀገረሰብ እንደምትለው፣ ህብረተሰብ እንደምትለው፣ ማህበረሰብ እንደምትለው የሰዎች ማህበር ማለት ነው። ማህበረሰብ የህብረት ማህበር የሰዎች ህብረት ማለት ነው። ህብረተሰብ ብሔረሰብ ደግሞ ከአንድ ቦታ የመጡ ሰዎች ማለት ነው። ለምሳሌ እኔ የጉራጌ ብሔረሰብ ልችላለሁ፣ የአራዳ ብሔረሰብ ልችላለሁ። ምክንያቱም አራዳ ቦታ ነው፣ የዛ ቦታ ሰው ማለት ነው። የአራዳ ብሔረሰብ ነኝ። አሁን ለሰው ግራ ሊገባው ይችላል፣ ግን ትርጉሙ እንደዛ ነው። የአራዳ ብሔረሰብ ይኖ እና በትርጉም ምክንያት ያጠናቸው ብዙ ነገሮች አሉ እና እሱን ማፍረስ መጀመር አለብን እላለሁ። በዚህ በተለይ ቃላቶች ይዘው የሚመጡ ነገር ይዘው የሚመጡት ትርጉም አሁን ብዙ እንግሊዝኛ አሁን ብዙ ማይክሮሶፍት ስትማር ኮምፒውተር ስማር በጣም በቃ ቃሉን መረዳት ብዙ ነገር እንደሚፈታ ተምሬያለሁ። በኮምፒውተር ስማር አጠቃላይ ስማር በኋላም በኢንጂነሪንግ ምናምን ስትማር ቃሏ ማወቁ በጣም በቃ ኢምፖርታንት። ለምሳሌ ኢንተርፌስ ይላል። ቃሏን ከተረጎምካትና ቃሏን ካወቅ እጅግ በጣም ትልቅ መረዳት ይኖርሃል። ቃሏን በተራ ካላየሃት እያንዳንዷን ቃል ለምሳሌ ኤኒት ቃል ብታመጣ። ስለዚህ ቃላቶች እያንዳንዱ ቃላት በጣም መጠየቅ አለብን። በተለይ እኛ ሀገር ላይ ብዙ አሁን ለምሳሌ ጎሳ ምንድን ነው የሚለው ጎሳ ማለት ቋንቋ ማለት ነው ባይዘወይ እና ቋንቋ ምንድን ነው ሰውየው ኦሮሞ በዘር ሀረጉ በነገዱ ነገድ ደግሞ ማለት ማማንን ይወልዳል ማለት ነው። ነገድ በነገድ ኦሮሞ ልትሆን ይችላል። ጎሳ ግን ጉራግኛ ሊሆን ይችላል። እኛ የምንረዳው ግን ጎሳ ሲባል ከነገድ ጋር ነው የምናደርገው። ጎሳ ማለት ቋንቋ ማለት ነው። ዘርስ ምንድን ነው? አሁን አንድ ሰው ስታይ ይሄ ሰውዬ የህንድ ዘር አለበት ትላለ፣ ይሄ ሰው የቻይና ዘር ምክንያት ትላለ። ዝም አይተው ሰውየውን ይሄ ሰውዬ የቻይና ዘር አለበት ልትል ትችላለ። ዘር ደግሞ ምንድን ነው? መልክ ነው። የሚገርም እኛ ደግሞ እስከዛሬ ድረስ የምናውቀው እኔ ማቀው ዘር አሁንም እንደ ቅድሙ ለምሳሌ ጉራጌ አማራ እንደሚለው ነበር ማቀው። አሁን በኋላ ግን በዚህ የሚያውቁ ሰዎች ሲያስተምሩ ዘር ማለት ስትራክቸር ነው፣ በቃ የምታየው ነገር ነው፣ መልክ ነው። አሁን ኢትዮጵያዊ ዘሩን ማንነቱን ዝነብር ዥንጉርጉርነቱን አይተውም እንደሚባል ማለት ነው። መልክ ነው፣ በቃ ዘር ማለት መልክ ነው። ዘር አቆየ በመጽሐፍ ቅዱስ ምን የሚል አለ? ኖህ ዘርን አቆይቶልናል። ኖህ ነው አሉ ለመጀመሪያ ጊዜ አዳምን የሚመስለው። ልክ ነው። የኖህ ልጅ የሆነ የኖህ ልጅ ነው አዳምን የሚመስል ልጅ የፈጠረው እና ከዛ በፊት አይመስሉም ነበረ። እና ዘር ማለት በመልክ የምትመስለው ነው። እኛ አሁን ኢትዮጵያዊ ስለሆንን ይሄን ዘር ማንም ያውቀዋል። ይሄን መልክ ማለት ነው። ይሄን ኢትዮጵያዊ ነው። እኛ ዜግነታችንም ኢትዮጵያዊ ነው፣ ዘራችንም ኢትዮጵያዊ ነው። አንድ ሰው ግን ኢትዮጵያዊ ዜግነትም ሊኖር ይችላል፣ ግን ኢትዮጵያዊ ዜግነት ኖሮት ግን ኢትዮጵያዊ ዘር ላይ ሆን ይችላል። ለምሳሌ ሪቻርድ ፓንክረስት ኢትዮጵያዊ ናቸው በመልካቸው በዜግነት መልካቸው፣ ግን ዘራቸው ግን እንግሊዛዊ ነው። ነገዳቸው ደግሞ ከማን ይወለዳሉ ብለህ ነው? እሱ ያው እኛ ብሔረሰብ የምንለው እኛ ጎሳ የምንለው ነገር ነው።
ጎሳ ግን ቋንቋ ነው እና ቋንቋ አሁን እኔ ምንድነው ከዚህ የተረዳሁት ማለት መሰለ በቋንቋ ኢትዮጵያ ውስጥ አገር ወስደውብናል መብት ወስደውብናል ባቃችን ድሮ ሲተረጎም ኔሽንስ የሚለው አገራት ተብሎ ቢመዘግ ቢተረጎም ኖሮ እንጠይቅ ነበር እኛ እንደ አገር ኮን ያለን የምን አገራት ነው ብለን ልጠይቅ ይችላል እንጠይቅ ወደ ግዝ ቀየሩት ይሲ ስለዚህ ቋንቋ ይሄ በተለይ እነዚህ ኢትዮጵያ ውስጥ አሁን ዝም ብዬ ምሳሌ ሰጠሁ እንጂ በጣም ማአት ሊኖሩ ይችላሉ ልክ ነው በእራሱ ምን ያሳጡን ሶሪ ላቋርጥና ራሱ በዚህ በኮንስቲቱሽናችን ላይ ራሱ በአሁን ባለው ማለት ነው ባለው ኮንስቲቱሽን ዞሮ ዞሮ የራሳችን ኮንስቲቱሽን ነው መንግስት ያመጣብን nations nationalities and people ይላል ይሄ ራሱ ዲፋይን አልተደረገም what is nation what is nationality what is የትኛው ነው people የትኛው ነው nationality የትኛው ነው nation አይ አሁን united nation ካየ united nations ሲል የተባበሩት ምንድናቸው መንግስታት አገራት ኔሽን አገር ነው አይ united nation ስትል united nation አባል ናት ማ ኢትዮጵያ ግን በእኛ ኮንስቲቱሽን ምን ያለ ኢትዮጵያ this constitution የማን የማን ነው ይላል የኔሽንስ nationalities and people ነው ይላል ስለዚህ peoples ነው የሚለው እኮ peoples ማይልም peoples how does peoples ህዝቦች የሚለው ነው አይ ህዝቦች የሚለው ነው ማን ናቸው ህዝቦች ይሄን ለሌላ ጊዜ ለሆምወርክ nations አያ እና nationalities እነዚህ ዲፋይን መደረግ አለባቸው መታወቃለቹ አንደኛ ቀደም እኮ ብለዋል አንድገመው እንጂ ይሄ የኢትዮጵያ ህዝብ ህገ መንግስት ነው ተብሎ ነው መቀመጥ ያለበት አሁን ለምሳሌ ሳውዝ አፍሪካ ብትል የሳውዝ አፍሪካ ኮንስቲቱሽን ምንድን ነው የሚለው የሳውዝ አፍሪካ ህዝብ ኮንስቲቱሽን ነው ይላል ህዝብ ኔሽንስ ናሽናሊቲስ እንደዚህ አይነት ነገር ይሄ ራሱ ያፈርሰዋል እንዴ ምን ማለት መሰለ አንዩዋል ኮንስቲቱሽን ብለው ቆን ያስቀመጡት ልክ ነው ሌላውን ደም ቆይ ልጫ የተባበሩት መንግስታት ራሱ የተባበሩት መንግስታት የራሱ ኮንስቲቱሽን አለው ባይዘው የተባበሩት መንግስታት ኮንስቲቱሽን ላይ ምን ይላል መሰለ የተባበሩት መንግስታት ኮንስቲቱሽን ላይ ዊዘ ኔሽንስ ነው የሚለው እሱ ለምን አንድ ሀገሮች አገር ናቸው ሀገሮች ግራ የገባቸው የተባበሩት መንግስታትም ዊዘ ኔሽንስ ዊዘ ፒፕልስ ያ ዊ ናሽናሊቲስ ብሎ ያ የኢትዮጵያ ደግሞ ተነስተው ልክ እንደዚሁ እንዴት አርጎ ሊሆን ይችላል የኢትዮጵያውያን ድምጽ ህዝቡ ከገባበት ከዘረኝነት መከራ ለማላቀቅ ሆኖ ህዝቡ መፍቱን እንዲያውቅ የሚረዳ አቅጣጫ ጠቋሚ ሚዲያ በመሆኑም ከናንተ አስተያየት በቀር ጉዞ የለምና ሐሳብ አስተያየታችሁን በመለገዝ የጉዟችን መንገድ ተሆኑ ዘንድ በትህትና እንጠይቃለን የኢትዮጵያውያን ድምጽ